ጌታቸው ረዳ ቃል አቀባይ አፈቀላጤ ነው። ምንም ነገር ሊል ይችላል። ሌላኛው ደግሞ እያጣና እየተሸነፈ ያለ ቡድን ቃል አቀባይ ነው። ኢትዮጵያ ነው የምታከል ሀገርና ታላቅ የኢትዮጵያን መከላከያ ሰራዊት ከአንድ ከመንደር ወይም የአንድ ጎጥ ሽፍታ ጋር አነጻጽረህ ኢትዮጵያ ትሸነፍ ይሆን ትወድቅ ይሆን የሚል ስጋት እኔ በግል አይገባኝም። እንደዚህ አይነት ስሜትም ሰምቶኝ አያውቅም። ምክንያቱም ለእኔ ኢትዮጵያ ግዙፍ ነች። በዚህ ደረጃ ሀገሬን አልመጥናትም ወይም አላስባትም። እኔን የበለጠ የሚያሰጋኝ አሁን ተዋግተን የምናገኘው ድል አይደለም፣ እሱ የተረጋገጠና ያለቀ ጉዳይ ነው። የሚያሰጋኝና ሀሳብ የሚሆንብኝ ግን እንዴት አድርገን በዚህ ጦርነት የቆሰልነውን ቁስል እናክመዋለን? እንዴት አድርገን ከዚህ ጠባሳ ነፃ እንሆናለን? ነገ ሱዳን ተነስታ ቤኒሻንጉል የኔ ነው ስትለን ወይም ደግሞ ካልገነጠልኳቸው ስትለን ብቻ አይደለም የእኛ ነው ብለን በስሜት ለመዝመት መነሳት ያለብን። ኦፖርቹኒስት የሆኑ ፖለቲከኞች ብሔራዊ መግባባት የሚሉት መንግስት ስልጣን ላይ ነው የሚታያቸው። የህዝብ ተወካዮች ምክር ቤት ወንበር ነው የሚታያቸው። ሚኒስትሮች ምክር ቤት ወንበር ነው የሚታያቸው። እነሱ የሚሉት ብሔራዊ መግባባት ያሉ ፖለቲካ ፓርቲዎች ምናልባት አምስት ሰውም ስድስት ሰውም ይሆናል ከጀርባቸው ያለው፣ ወይም ደግሞ ማህተብ በሶምሶናይት ይዘው የሚዞሩ ሊሆኑ ይችላሉ። እነሱ ግን የሚያስቡት በኢትዮጵያ መቃብር ላይ የሚያገኟትን ሽራፊ መንደር ነው የሚያስቡ። ኢትዮጵያዊ ኢትዮጵያ በሚል ባንዲራና ቀለም ውስጥ የሆነ ጎጥና የሆነ መንደር አጀንዳን ሲያራምዱ የነበሩ ሰዎች አይተናል። ኢትዮጵያ ኢትዮጵያ ያሉበትን ካባ ገለጥ ስታደርገው የሆነ ሰፈርን ሀሳብ ለማስፈጸም የሆነ ቡድንን አጀንዳ ለማስፈጸም ሲታገሉና ሲወጡ አይተናል። አቶ ጌታቸው ምንም ነገር ሊሆን ይችላል። ምክንያቱም የሚወክለው ቡድን ምንም ነገር ከማድረግ የሚመለስ ስላልሆነ እሱ እኔ አያስገርመኝም። እኔ የሚያስገርመኝ ትላንት መንግስት እያለ 4 ኪሎ ተቀምጦ ያን አይነት ድርጊትና ያን አይነት ስራ ሲሰራ የሚያቆብ ሰው ዛሬ ጫካ ገብቶ ሲናገር የሚሸበርና የሚደነግጥ ከሆነ እኔ የሚሰማውን ሰው ነው የምጠይቀው። ይሄ በመንደርና በጎጥ ውስጥ መከለል የሚቆም ነገር አይደለም። ዘሩ ተዘርቷል አይደል? በቃ አሁን ፍሬውን እያጨድን እኮ ነው። 30 ዓመት ይሄ ዘር ተዘርቷል። 30 አይደለም 40 50 ዓመት ይሄ ዘር ተዘርቷል። ስለዚህ የተዘራውን ዘር ፍሬ ነው እኮ እያጨድን ያለ። ሰላም ጤና ስጥልኝ። ውድ የአንድ አፍታ ሚዲያ በአለም ዙሪያ ያላችሁ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይሄ አንድ አፍታ ኮርነር ፕሮግራም ነው። አንድ አፍታ ኮርነር ፕሮግራም እንደምታውቁት የተለያዩ እንግዶችን ወደ ስቱዲዮ በመጋበዝ በተለያዩ ሀሳቦች ላይ ውይይት እናደርጋለን። ዛሬ ጴጥሮስ ከኢሳት በአንድ አፍታ ኮርነር ለስራ ጉዳይ አዲስ አበባ ሲመጣ በተጣበበ ጊዜ አስጨንቀ ነው ከእኛ ጋር ጊዜ እንዲወስድ ጠይቀ ነው ፈቃደኛ ሆኖ ተገኝቷል። ጴጥሮስ እጅግ አድርጌ አመሰግናለሁ። በአለም ዙሪያ ባሉ አንድ አፍታ ሚዲያ አድማጭ ተመልካቾቻችን ስም እኔም እጅግ አድርጌ አመሰግናለሁ። አክብራችሁ ስለጠራችሁኝ ለሁሉም ነገር አመሰግናለሁ። ጦርነቶች እየተካሄዱ ነው። ህግ በማስከበር ባለ ችግር፣ በተለይ በአማራ ላይ እኔ እናንተ በምናወራበት ሰዓት የተለያዩ ችግሮች እየታዩ ነው እና ከዛ መሀል እንደ ለማንሳት ያህል የህወሓት ልሳን ሆኖ በጣም ጎልቶ የሚታይ ጌታቸው ረዳ የሚባል ሰው አለና የሚሰጣቸው ሀሳቦች ብዙውን ጊዜ የትግራይ ህዝብን ወደ ኢትዮጵያዊነት ከማምጣት ይልቅ ትግራይ አገር ሆና እንደሆነች በማድረግ ብዙ ጊዜ ኢትዮጵያን ለማፍረስ ሲኦል እንኳን እንወርዳለን የሚል ቃላቶች ይጠቀማል። በተጨማሪ ደግሞ ኢትዮጵያዊ ከሚያፈርስ አካላቶች ጋር በፊት ለፊት ለመስራት ፈቃደኝነታቸውን ያሳያሉና እንደው አቶ ጌታቸው ረዳና የእሳቸው የሚደነፉትን ጉዳይ እንዴት ተገልጸናል? ቢጠር እንግዲህ ጌታቸው ረዳ ቃል አቀባይ አፈቀላጤ ነው። ምንም ነገር ሊል ይችላል። ሌላኛው ደግሞ እያጣና እየተሸነፈ ያለ ቡድን ቃል አቀባይ ነው። እንግዲህ አንደኛ ያው ቃል አቀባይ ነው ያለው። ስለዚህ ቃል አቀባይ ደግሞ ምንም አይነት በፖለቲካ ውስጥ ትርፍ ያስገኝልኛል ብሎ ያስበው ምንም ነገር መናገር ያው አያስጨንቀውም ብዬ አስባለሁ። ሁለተኛው ቅድም እንዳልኩ እየተሸነፈ ያለ ድርጅት እና እየከሰረ ያለ ድርጅት
ካላቀባይ ነው ከሆነ አመት በፊት ባንኩም ታንኩም በጁ ነበር ፈላጭ ቆራጭ ነበር አንድ ሀገር ብቻ አይደለም እኮ አንድ ቀጠና ጣፈንታጁ ላይ የወደቀ መንግስት አካል ነበር ሰው ነው አሁን ደግሞ አንድ እንደ ተራ ሽፍታለት ቆጥረው የምትችለው በየ ጥሻው ስር እየተደበቀ የተሽለኩለ ከሚኖር ሰው ነው አቶ ጌታቸው ምንም ነገር ሊይ ይችላል ምክንያቱም የሚወክለው ቡድን ምንም ነገር ከማድረግ የሚመለስ ስላልሆነ እሱ ነው ያስገርመኝ እኔ የሚያስገርመኝ ትላንት መንግስት ይያለ 4 ኪሎ ተቀምጦ ያን አይነት ድርጊትና ያን አይነት ስራ ሲሰራ የሚያቆብ ሰው ዛሬ ጫካ ገብቶ ሲናገር የሚሸበርና የሚደነግጥ ከሆነ እኔ የሚሰማውን ሰው ነው የምጠይቀው ምን አይነት ስነ ልቦና ነው ያለው ቢይ ምክንያቱም ትላንት እኮ 4 ኪሎ ሳለ ቀደም እንዳልኩ ባንኩም ታንኩም በጁ ይያለ ሁሉ sultaan መከላከያም ሁሉ ነገር ያ ሁሉ ነገር ሀገር የሚባለው ትልቅ ነገር እጃቸው ላይ ያለ ከጎሬው የወጣው ሰይጣን ምናምን ይያለ ህዝብን የሚገልጽ እንደዛ አይነት ጭክ በጣም በወረደ መንገድ የሚናገር ከዛም ደሞ መቀሌም ከገቡ በኋላ ያው የትግራይ ክልላዊ መንግስት መሪ ውስጥ እዛ ውስጥ sultaan ቦታ ኖሮት እንግዲህ ተናጋሪ ሆኖ የቀረበ ሙሉ ኢንተርቪውዎቹ ስደብ የነበሩ ሰው ከሆነ ዛሬ ጫካ ገብቶ ከዛ ነገር እንግዲህ ከክብር ወንበር ወርዶ አፈር ላይ ቁጭ ብሎ ከዛ የተሻለ ንግግር ይናገራል ብዬ አልጠብቅም። እኔ መሆን ያለበት ብዬ ማስበው በሽንፈትና በጭንቀት ውስጥ ያለ ሰው የሚናገረው ነገር ሳይሆን ሀገር የምትባል ነገር እጁ ላይ ያለችበት ሌላኛው ህዝብ ማለት ነው። አሁን ቦታችን ተቀያይሯል አይደል? አሁን ሀገር የምትባለው ነገር እኛ እጅ ላይ ነች ያለችው። እኛ ስር ኢትዮጵያውያንን ማለት ነው። ራሴን ኢትዮጵያዊ ስለሆንኩ እንደ ኢትዮጵያውያንን ወክዬ ነው። እኛ እጅ ላይ ስር ኢትዮጵያውያን እጅ ላይ ነች ሀገር ያለችው። ስለዚህ ሀገር እጃችን ላይ ያለች፣ ታሪክ እጃችን ላይ ያለ። ምክንያቱም ኢትዮጵያ የታሪክ ጥፋት ላይ ያለች። ስለዚህ ከሚዲያው ላይ ከዛኛው ወገን የሚነገረውን ሳይሆን በእኛ በኩል ያለውንና ኃላፊነት እንደሚሰማው ሀገሩን እንደሚወድ ሀገርን ሞዴል ስለ እነሱንም ጨምሮ ማለት ነው የሀገር አካል አይደሉ እነሱንም ጨምሮ እንደሚወድ ለሀገሩ ሩቅ እንደሚያስብ እነሱ የሚያስቡት ዛሬ ደም አቃብተውን እርስ በርስ አጋድለውን ከዛ በትውልዱ መካከል ብሬን ዎሽ አድርገውት የዘሩትን የጥላቻና የክፋት አረም አብቅለው በዛ ጥላ ስር መጠለል ነው የሚፈልጉት። እኛ ደግሞ ሩቅ እናስባለን፣ እንደ ኢትዮጵያዊ እንደ ሀገር እናስባለን። ሩቅ ስናስብ እነሱ የተከሉትን አረም ነቅለን በዛ ጥላ ስር የተጠለለ ጎንበሬና ሌባን አውጥተን አጋልጠን ለፍትህ አደባባይ አቅርበን ከዛ ደግሞ በነሱ እንግዲህ አረም ስትነቅለው ዝም ብሎ አይደለም አፈር ይዞ ነው አይደለም ይወጣ። ያኮ ችግር ነው አሁን የገጠመን። ህዋትን ስትነቅለው ህዋት መስ እንዲህ ስሩን የዘረጋበት ብዙ አስተሳሰብ ብዙ ሰው ብዙ ነገር አለ። ያንን ሁሉ ያራገፍክ ነው የምትነቅለው። ስለዚህ በዛው የምትጎዳው የሚጎዳህ ብዙ ነገር አለ። የምትቆስለው የምታቆስለው የምትደማው የምታደማው ብዙ ነገር አለ። ስለዚህ እኛ ኃላፊነት እንዳለበት ሀገር የምትባል ትልቅ ነገር እጃችን ላይ እንዳሉ ህዝቦች ነገን ስናስብ እነኛን ሁሉ ቁስሎችና መከራዎች አብረን ሽረን እነኛን ነገሮች አልፈን ምንገነባትን ሀገር ነው የምናስበው። እነሱ ግን የሚያስቡት በኢትዮጵያ መቃብር ላይ የሚያገኙትን ሽራፊ መንደር ነው የሚያስቡት። እነሱ የሚያስቡት በኢትዮጵያ ፍርስራሽ ላይ የሚገነቧትን ትንሽ የጭቃ ቤት ነው የሚያስቡት። እኛ ግን ስናስብ እንደዛ አይደለም። እኛ የምናስበው እንደ ሀገር ነው። እነሱን አራክፈን የቀረውን ህዝባችንም ትግራይ ህዝብ ህዝባችን ነው። ከትግራይ ህዝብ ጋር ከቀሪው ከቀደም እንዳልኩ ከሱርማው ከአመሩ ከቺናሻ ከጉምዙ ጋር ሁላችን አንድ ላይ ባንድነት የምንገነባት ነገ የኔም ያንተም የሁላችንም ልጆች ደስ ብሏቸው ሳይሸማቀቁ ሳይሳቀቁ በማንነታቸው ሳያፍሩ ኮራ ብለው ሰርተው ለፍተው የሚኖሩባት የትኛውም ቦታ ላይ ተንቀሳቅሰው ሀብት ንብረት የሚያፈሩባት ከዚያ ሳይባባሉ ከየት መጣ ወዴት ነ ሳይባባሉ ተጋብተው አብረው የሚኖሩባት ኢትዮጵያን መገንባት እናስባለን። ስለዚህ ሚዲያው ላይ በዚህ መንፈስ ነው እንጂ እኛ መንቀሳቀስ ያለብን በእነሱ ደረጃ በእነሱ ዝቅጠት ደረጃ ወርደን መስቀት መውረድ ወይም ደግሞ
ራሳችንን ዝቅ ማድረግ አለብን ብዬ አላስብም። መልካም እንግዲህ ስለ ሚዲያ ያወራን ስለሆነ ከዚህም ከኢትዮጵያም ከኢትዮጵያ ውጭም ያሉ የተለያዩ ሚዲያዎች አሉ ለሀገር አሳቢና ጠበቃ የሆኑ የሚመስሉ ሊትራሊ ግን ሀገርን በሚያፈርስ አጀንዳ ተወጥረው ጊዜያቸውን የሚያጠፉ አሉ። ለሀገር ደግሞ የሚሰራ እንደ ኢሳት መቼም ስለሰራ ነው በአደባባይ እኔ ማመሰግነው። የዛም አካል ስለሆንክ እድለኛ ነብዬ አስባለሁ። እንደዚህ አይነት ሚዲያዎች አሉ። አሁን ፐርሰናል የግለሰብ ወይንም የአንድ ሚዲያን ስመጥራት ተገቢ ስላልሆነ ነው እና እንደዚህ አይነት ሀሳቦች በምን አይነት መልኩ እያረከስን ኢትዮጵያን ማስቀጠል እንችላለን ብለህ ታስባለህ? እንግዲህ ገበያ ላይ ብዙ ነገር ይቀርባል። አንተ ገበያ ስትወጣ ገበያው ላይ መልካም አለ፣ መጥፎ አለ፣ ጥሩ ነገር የሚያቀርብልህ አለ፣ ኦሪጂናል ነገር፣ አርቲፊሻል ነገር ይዞልህ የሚቀርብ አለ። ለይቶ መግዛት ያንተ ድርሻ ነው። ገንዘቡ በእጅ ነው፣ ውሳኔው በእጅ ነው። መርጠህ የተሻለው ይሄ ነው የሚጠቅመኝ የሚስማማኝ ለእኔም ለቤተሰቤም ለሀገር የሚጠቅመው ብለህ መግዛት ያንተ ድርሻ ነው። በዚህ የዲጂታል ዘመን ላይ ሚዲያው ላይ እነከሌ ለምን ወጡ እነከሌ ለምን ይህን አሉ ማለት አንችልም። መድረኩ ክፍት ነው፣ ጊዜው ይህን ይፈቅዳል። ደግሞ መናገር ነፃነት አለ። ሰዎች የፈለጉትን የመሰላቸውን ልክ ነው ያሉትን ምናልባት እንደው በጣም ቀና ከሆንን ደግሞ በእነሱ ውስጥ አስተሳሰብ ለሀገር የሚጠቅመው ይሄኛው ነው። አሁን አንተ መልካም ሰራችሁ እንዳልከው አይ እናንተ አድርባይ ሆናችሁ መጥፎ ሆናችሁ ብሎ ደግሞ የሚያነሳ ሚነቅፍህ ይኖራል። ግን ለሀገሬ የሚጠቅመው ለሀገሬ የሚሻለው ይሄኛው ነው ብሎ የሚሰራ በቀና አእምሮ እንደው ከተረዳ ነው ሰውም ይኖራል። ግን መለካት ያለብን ውጤቱ ጋር ሂደት ነው የሰሩት ስራ። እንደዚህ ላይ ግን አቋረጠ ነው ይቅርታ አድርግልኝና ጴጥሮስ፣ አማራ ኦሮሞ እያሉ 24 ሀወርስ የሚለፈልፉ አሉ። ሁሌ ባለ ጊዜ ባለ ተረኛ የሚያደነቁር ማለት ነው። እንደ ሀገር ደግሞ የሚሰራ አለ እንዳልከው ብፌ ነው። ብፌን ያውን አንድ ምግብ ሄጄ ሶስት የምፈልገውን ማነሳው ለጤና የማይስማማኝን አላነሳም። ህዝቡስ በዚህ መልኩ እንዴት መሄድ አለበት? እነዚህ ኦሮሞ አማራ እንደዚህ እንደዚህ በጣም የደከመ ሀሳብስ የሚቆምበት መርፌ የለም ወይ ለማለት ያለ ግልጽ ለመውረት ብዬ ነው። ገብቶኛል። ግን እሱ ሀሳብ እኮ የሚቆም አይደለም። ይሄ በመንደርና በጎጥ ውስጥ መከለል የሚቆም ነገር አይደለም። ዘሩ ተዘርቷል አይደል? በቃ አሁን ፍሬውን እያጨድን እኮ ነው። 30 ዓመት የዘር ተዘርቷል። 30 አይደለም 40 50 ዓመት የዘር ተዘርቷል። ስለዚህ የተዘራውን ዘር ፍሬ ነው እኮ እያጨድን ያለ ነው። በጣም የሚያስገርመኝ ነገር ምንድን ነው? ብዙ ትልልቅ ያልናቸው የወደድናቸውና ያከበርናቸው ሰዎች ተመዝነው የቀለሉበት ጊዜ ነው። አዝናለሁ እንዲህ አይነት ቃላት ስጠቀምና ይህን ስናገር፣ ምክንያቱም እንደ አይከን የምንቆጥራቸው በጣም የምናከብራቸው በትግላቸው በስራቸው የምናከብራቸው በርካታ ሰዎች በዚች ሁለት ሶስት ዓመት ውስጥ ያየ ነው። የዚህ የኢትዮጵያዊነት ካባ ከላያቸው ሲገለጥ የሆነ መንደር የሆነ ጎጥ የሆነ ሰፈር ውስጣቸው ታገኛለህ። እኔ ግልጽ ማድረግልህ ቀደም እንዳልኩ ህብረ ብሔራዊ ማንነትን እኔ አሁን ይሄ ኤትኒክ ፌዴራሊዝምን አይደለም አፕሪሼት የማደርገው፣ ግን ኦልሬዲ ኤግዚስት የሚያደርገውን ህብረ ብሔራዊ ማንነትን ልትክደው አትችልም። ያንን ግን እያከበርከው ወደ አንድነት ልታመጣው ይገባል። የጋራ የሚያግባባ ነገር ሊኖር ይገባል በሚለው አምናለሁ። ይሄ ማለት ሰዎቹ ባላቸው በግል የዘር ማንነት የብሔር ማንነት አይደለም እየተቃወምኳቸው ያለሁት፣ ግን ኢትዮጵያዊ ኢትዮጵያ በሚል ባንዲራና ቀለም ውስጥ የሆነ ጎጥና የሆነ መንደር አጀንዳን ሲያራምዱ የነበሩ ሰዎች አይተናል። ኢትዮጵያ ኢትዮጵያ ያሉበትን ካባ ገለጥ ስታደርገው የሆነ ሰፈርን ሀሳብ ለማስፈጸም የሆነ ቡድንን አጀንዳ ለማስፈጸም ሲታገሉና ሲወጡ አይተናል። ቁጭ ብለህ እኮ ረጅም ጊዜ ማጥፋት አይጠበቅብም። 5-10 ደቂቃ ሁሉ ብትመለከት የምንን ሀሳብ የምንን አጀንዳ እንደሚያቀነቅኑ ብዙ ሰዎችን በቀላሉ መረዳት ትችላለህ። እኔ የኢትዮጵያ ህዝብ አስተዋይ ነው። የኢትዮጵያን ህዝብ አከብራለሁ፣ አስተዋይ ነው። ይህንን ይረዳል፣ በደንብ በቀላሉ መዝኖ እነማን እንደሆኑ ያውቃቸዋል ብዬ አስባለሁኝ። ግን ወደ እውነታው ግን ስንመጣ እኔ መሆን ያለበት ብዬ የማስበው እነኚህ ሰዎች ለምን ተናገሩ፣ እነኚህ ጋዜጠኞች ወይም እነኚህ ቡድኖች ለምን እንዲህ አይነት ሀሳብ ሰነዘሩ ልንል አንችልም። ገበያው ላይ ጊዜው ነው ፈቅዷል። እነኚህ ሰዎች ሁሉ እድሉን ተጠቅመው ሀሳባቸውን ወደ ገበያ አቅርበዋል።
ስለዚህ የኢትዮጵያ ህዝብ የሚጠቅመው ለዛሬ ብቻ አይደለም ለነገ ለልጅ ልጆቹ የሚተርፈው በማሰብ የተሻለውን ነገር መምረጥ መቻል አለበት። እኔ መልካም ነገር ይዤ ኢትዮጵያን በኢትዮጵያዊነት ከፍታ ለኪጃት ከተጓዝኩኝ እኔ ሊመርጥ ይችላል። እኔ ግን ከዚያ አቋሚ ነገ ወርጄ የሆነ መንደርና ጎጥ ውስጥ ከተደበቅኩ ነገ የሆነ ሰፈርን ሐሳብ ለማስፈጸም የሆነ ተቋምን ስሜት ለማስተናገድ ብቻ ስንቀሳቀስ ካገኘ በመዘነበት ሚዛን አውርዶ ደግሞ ይጥለኛል። ስለዚህ እኔ ህዝብ ፈራጅ ነው። ገበያው ላይ ብዙ ነገር አለ። ሄዶ የሚጠቅመው የተሻለው ለራሱ ብቻ ሳይሆን ለሀገሩም የሚሆነው መምረጥ አለበት ብዬ አምናለሁ። ትንሽ ጥያቄ ቀርቶኛል። ለጴጥሮስ በጣም እጅግ አድርጌ አመሰግናለሁ። እንግዲህ አሁን በመጥ ውስጥ የተወረደችውን ኢትዮጵያን እንዴት አያት? ማለትም አሁን ባለው ችግር ኢትዮጵያውያን ሀገራቸውን ለማትረፍ ከውክልናም ጦርነት ከውስጥም የሆነ ከውጪ በሰይጣንም ይሁን በምን የተደገሰውን ነገር ለማርከስ ወደ ግንባር ዘምተዋል። እቺ በመጥ ውስጥ የተወረደችውን ኢትዮጵያ እንዴት አያት? ጥሩ አጋጣሚ ነው። ቀደም እንዳልኩ ጦርነት ክፋትና መጥፎ ነገሮች አሳውን ይዞ ለሚመጣቸው እድሎች አሉ። ከነኚህ እድሎች አንዱ ኢትዮጵያውያን ከዚህ በፊትም አልባት በሌላ ሚዲያም ተናግረዋል። ህወሓትኛ ላይ ሰራብን ትልቁ ስራ ከኢትዮጵያዊነት ማማ እና ከኢትዮጵያዊነት ከፍታ አውርዶ መንደርና ጎጥ ሰፈር ውስጥ ከቶን ነበር። ከኔ ቤት ጀርባ ላለው ለጎረቤቴ እንዳላስብ አርጎኝ ነበር። በቻልኩት መንገድ ተሯሩጬም ተጋግጬም ራሴንና ቤተሰቤን ብቻ እንዳስብ ለጎረቤቴ ለሰፈሬ ለመንደሬ ከኔ አጥር ከኔ አስተሳሰብ ውጪ ላሉት ለሌሎቹ እንዳላስብ የአክሱም ሐውልት ለወላይታ ምን አይነት እሳቤዎች ምን አገባችሁ አይነት ነገር አመለካከቶችና አስተሳሰቦች እንዲሰርጹብን አድርጎ ነበር። አሁን ደግሞ በዚህ ጦርነት ያገኘነው ትልቁ ነገር ከዚህ አጥርና መንደር ወጥተን አንድ ላይ በጋራ ተሰብስበን ለአንድ ዓላማ እዚህ መንደርና ጎጥ ውስጥ ያወረደንን አካል እሱ ሲወል ድረስ ወርዳለው ብሏል። እንግዲህ አንድ ሰው ገነት ድረስ መሄድ ካለብን እንሄዳለን ብሏል። መሄድ ያለብን ጥገደን ለስራችንን የቤት ስራችንን ይሄ ታሪካዊ ኃላፊነታችንን ለመወጣት ተሰብስበናል። ይሄ አንዱ ያገኘነው እድል ነው። በጦርነት ምጥ ውስጥ በከበባ ውስጥ የተፈጠረ እድል ነው። ይሄ እድል ግን እድል ብቻ ሆኖ እንዳይቀር መሬት ላይ እንዲወርድ መዋቅራዊ ስራ ይፈልጋል። ዛሬ የአማራ መሬት ተወረረ የአፋር መሬት ተወረረ ብሎ ሳይሆን ኢትዮጵያ ተደፈረች ብሎ የወጣ የውክልና ጦርነት አናስተናግድም ብሎ የወጣ ኢትዮጵያዊ ነው ያለው። ምናልባት ካስተዋልከው የዛሬ 5 ወር 6 ወር ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ላይ ቀርቦ በፌስቡክ ጦርነት ሀገርና ድላ ማድረግ አትችሉም አታሸንፉም ስንጠራችሁ አትመጡም መከላከያ የሚመዘገብ ሰው አላገኘንም ብሎ ነበር። አሁን ከ5 ከ6 ወር በኋላ ምናልባት ከ8 ወር በኋላ ምን አይነት ወጣት ምን አይነት እንቅስቃሴ እንዳለ ያየን ነው ያለነው። ስለዚህ ይሄ እድል ነው። ይሄንን እድል ግን ከጦርነት በኋላ ላለው ጊዜ መዘጋጀት ያስፈልጋል። መሬት ማውረድ ያስፈልጋል። ገባ? አሁን የአፋር መሬት የአማራ መሬት ብቻ ብሎ ሳይሆን ኢትዮጵያዊነት ተደፈረ ብሎ ኢትዮጵያዊ ወንድሞቼ ኢትዮጵያዊ እህቶቼ ተነኩ ብሎ ከሁሉም አቅጣጫ የተንቀሳቀሰውን ህዝብ ወደ አንድ ማዕከል ውስጥ መጥቶ ኢትዮጵያዊ በሚባል ማንነትና እሴት ውስጥ ተገንብቶ የበለጠ የሀገር ፍቅር ውስጡ ገብቶበት ገባ ስሜት ብቻ አሁን ሁሉ ሰው በውቀት አይመጣም ምንም ጥርጥር የለውም ስሜትም ይዞትም ይመጣል። ይሄ በስሜትም በብዙ ነገርም ተሰብስቦ የመጣውን በእውቀት ደግሞ መሬት አስረግጠው መሄድ አለበት። በስሜት ሰማይ ላይ የበረረ ጥልቅ በሆነ ኢትዮጵያዊነት ፍቅር ሲመጣብህ ያንን ጥልቅ የሆነ ኢትዮጵያዊነት ፍቅር በእውቀት አስደግፈው ከስሜት ባሻገር መሬት የረገጠ እውነትና እውቀት አስጨብጠው ወደ መጣበት መንደር ሲመለስ ከጎጡን ከመንደሩ ከሰፈሩ አፍርሶ ይሄ ቀደም ያልኩ ህብረ ብሔራዊነት ውስጥ ያለ አንድነትን ይዞ የሚመጣ ኢትዮጵያዊ ማድረግ መቻል አለበት። እሱን ካልሰራህበት መልሶ ችግር ነው የሚሆነው። ስለዚህ በጣም ጥሩ እድልና አጋጣሚ ተፈጥሮልናል። ይሄንን ጥሩ እድልና አጋጣሚ መዋቅራዊ ማድረግ መሬት እንዲረግጥ ማድረግ ከዛ በኋላ ይሄው አሁን የሰበሰብነው በመከላከያ በልዩ ኃይል በሚሊሻ በተጠባባቂ የሰበሰብነው ኃይል መልሶ ኢትዮጵያን ለመገንባት
ገባህ? ከዚህ በፊት እንደነበረው ተሰናባች ብለህ የምትቸኘው ብቻ ሳይሆን ይሄንን ኃይል መልሰ የልማት ሰራዊት ማድረግ፣ የአንድነት ሰራዊት፣ የፍቅር ሰራዊት ማድረግ ይተበቀብናል። ቁስሉም የሚሽረው በዚሁ ሰራዊት ስለሆነ ማለት ነው። እና እነኚህን እድሎች ብንጠቀማቸው ከዛ አንፃር አይዋለው መልካም አጋጣሚ ናቸው። መልካም አጋጣሚሽ ነው። ይሄንን መልካም አጋጣሚ ትኩሳቱ ሳይበርድ የተለያዩ ሀገር አቀፍ አጀንዳዎች በመንግስትም በግለሰብም ቀድሞ ታስቦ ቢሰራበት ውጤታማ ያደርገናል ይያልከ ነው። በጣም ጅጋር ያመሰግናለሁ። እንግዲህ መምጣት ካለ ትንሽ ወደ ኢሳት ስቱዲዮ ልሰድህና ወደ መጨረሻው ሐሳቦች ልምጣ። እንግዲህ በሀገር ፍቅር ለትውልድ በሚጠቅም ኢሳት የበኩሉን የሚዲያ ስራ እየተወጣ ነው። ኢሳት አሜሪካ ከመታየው ባልተናነሰ በመላው ኢትዮጵያ ይታያል። እንደው እዛ ውስጥ አብረው ቢሰሩ ብዙ ሰዎች አሉ። ዱናማን ሳታል ወዳጆችን እነ መሳይን እነ ሲሳይን እስቲ እንደው ገለጥ አድርገን ምን ያህል ስትሮንግ ሆኖ እየሰሩ ነው? ለሀገራቸው ያለው ፍቅር ያላቸው ምንም እሳት ቢወርድ በማይናወጥ ኢትዮጵያዊነት መሳይ ይጽፋል፣ ሲሳይ ገነ ይናገራል፣ አንተ ተተነተናልና እንደው ያንተን ያው ፍለፊት ስላለን እንጠይቃለን የነሱ የሥራ ባልደረቦችን ትንሽ ብትለ። በርግጥ አስቸጋሪ ነው ይሄን መናገር። ህዝብ ስለሚያውቅ ለቀባሪው ማርዳት ነው የሚሆነው። ግንኛ ብቻ አይደለም። ኢሳት ዲሲ ስቱዲዮ አለ፣ እዚህ አዲስ አበባ አለ። በጣም ብዙ ሰዎች አሉ። እኛ ፊት ለፊት ታየን። እኔ ምናልባት እለታዊ ስለሆነ እያነሳልኝ ያለው በኢሳት እለታዊ ላይ ሲሳይ አጌና፣ ፋሲሌን ያለም፣ ወንድም አገኝ ጋሹ፣ እኔ፣ ግዛው ለገሰ፣ ጋሽ ግዛው፣ ሌሎችም በተለያየ ጊዜ የሚመጡ የሚሳተፉ ከዚህ በፊት የሚሰሩ የነበሩ በርካቶች አሉ። የነሱን የኢትዮጵያዊነት መንፈስና ልክ እኔ ለመናገር ቃላት የለኝም። አንዳንድ ነገር እንደው ከምትናገር መታችሁት ብትለው ደስ የሚል ይመስለኛል። ከዛ ባሻገር እኛ ፊት ለፊት ስለምንታይ ከጀርባ ቴክኒሽያኖች አሉ፣ ሌሎች ቴክኒካል ቲሞች አሉ፣ ብዙ ሰዎች አሉ። የብዙ ሰዎች ልፋት ደግሞ የኢሳት ቤተሰቦች አሉ። እንደው እኔ እንደ ምስጋና ልቁጠሩ ይህንን እድልና የኢሳት ቤተሰቦች አሉ። ጊዜያቸውን ገንዘባቸውን ሰውተው የኢሳት ጉዳይ ብለው የሚለፉ የሚጥሩ በርካቶች አሉ። ኢሳት የእነዚህ ሰዎች ሁሉ ድምር ውጤት ነው እና የእነኝህን ሰዎች የኢትዮጵያዊነት ስሜት እና መንፈስ ለመግለጽ እና ለመናገር እኔ ቃላት የለኝም። ከምናገረው ከምለው በላይ ነኝ። እኔን ደግሞ ራሴን ፐርሰናሊ ከጠየቀኝ እኔ በእነሱ መሀል ያው ተማሪ ማለት ነኝ። ከኔ በልምድም በእውቀትም በስራም በብዙም የሚልቁና የሚበልጡ ብዙ ሰዎች ስለሆኑ እኔ ከነሱም እየተማርኩ ደግሞ የኔን ትውልድ የኔን ዘመን አሻራ ደግሞ ለማኖር በእኔ ውስጥ ያለውን ምልከታና መልካም የምለውን ነገር ለማስተላለፍ የበኩሌን እሞክራለሁ። ግን እነኛን ሰዎች ኢትዮጵያዊነት ካልከኝ እኔ ከምናገረው በላይ ኢትዮጵያ ሕዝብ ስለሚያውቅ ስለ እነሱ ኢትዮጵያዊነት ስሜትና ትጋት መናገር ለቀባሪ ማርዳት ነው የሚሆንብኝ። እጅግ አድርጌ አመሰግናለሁ። ጴጥሮስ እንግዲህ አዲስ አበባ ለስራ ጉዳይ መጣ፣ ለአጭር ጊዜ ነው። እንደው አዲስ አበባና ኢትዮጵያን እንዴት አያት? እንደው ከመጣ በእርግጥ ከሄድኩኝ ረጅም ጊዜ አይደለም፣ ግን በዚህ ጥቂት ዓመታት ቢሆንም በእነዚህ ጊዜ ውስጥ ያለው እንቅስቃሴና የለውጥ ሂደቶች በጣም ፈጣን ናቸው። ያው እንደምታውቀው አዲስ አበባ በየማለዳው የሚበቅል ፎቅ፣ የሚንቀሳቀስ የሚቆፈር ነገር ብዙ ያለባት ከተማ ነች። ስለዚህ ከከተማ ወጥቼ ብዙ ነገሮችን የማየት እድል ባይኖረኝም ግን በከተማ ውስጥ የምታያቸው እንቅስቃሴዎችና ለውጦች ጥቂት ዓመት ሳይሆን የበርካታ ዓመታት የሚመስሉ ናቸው። ከዛ ባሻገር ያው ከተማ ውስጥ የምታየው በርከት ያለ ነገር አለ። እንዲሁ በአጠቃላይ ለመናገር ያክል ግን አዲስ አበባ አንድም ይሁን ሁለት ዓመት ጠላት ከሄድክ ስትመለስ ብዙ እንግዳ ነገሮች የምታይባት ከተማ ነች። መልካም እንግዲህ ያው አንተ የመጣህበት ኢትዮጵያ በአጣብቂኝ ሁኔታ ውስጥ ሆነ ብዙ ጭንቀትና የተለያዩ ዜናዎች በሚሰማበት ወቅት ነው እና አንተ ደግሞ ከኢትዮጵያ ረቅ ብለህ በአሜሪካን በኢሳት ስቱዲዮ የፖለቲካ ትንታኔ ከሚሰጡት መሀል አንድ ወጣት ነ ግን ሳይ ደግሞ በቲቪ እንድማይ አይደለም ወፍረብኛል፣ ክትፎ ምናምን መሰለኝ አዲስ አበባ ያው እንግዲህ
አገሩ ይመስለኛል። ሙሳውን አገሩ ይመስለኛል ትንሽ። አመሰግናለሁ። እንግዲህ ያው ፖለቲካ ተነታኔ ላይ ብዙ ጊዜ በሳልና ሚዛናዊ በመስጠት ተታወቃለ። ብዙም ወዳጆችና ተከታዮች አሉ። እንደው ካገኘን አይቀር በጣም ከባዱ ሰዓት ላይ መጣውና በሰሜን ኢትዮጵያ በአማራ ክልል የቲፒኤልኤፍ ወራሪ ኃይል ገብቶ ብዙ ችግሮች እየፈጠረ ነው። ይህንን ነገር እንደው በግል በዜና በተለያየ መልኩ ሲሰራ ነበርና እንዴት አየው እንደው ለመግቢያ ያለ? ያው እርግጥ ነው ያለንበት ጊዜ እጅግ በጣም አስቸጋሪ ነው። ግን ሊነጋ ሲል ይጨለማል ለሚባል ነገር አለ። እኔ ይበልጥ አስቸጋሪው ጊዜ አሁን ላይ ያለንበት አይመስለኝም። ምክንያቱም ጦርነት መጥፎ ጎኑን ብቻ ሳይሆን ጥሩ ጎኖችም አሉት። ያስተባብራል፣ ያሰባስባል፣ አንድ ያደርጋል። ያው በእርግጥ ነው በዚህ ውስጥ ሰው ህይወት ታጣለ፣ ሰዎች ይሞቱብሃል፣ ብዙ ሪሶርስ ታባክናለ፣ ብዙ ቁስ ይወድምብሃል፣ እንስሶችን ታጣለ፣ ብዙ ነገር የምታጣው አለ። ግን ደግሞ የምታገኛቸውም ነገሮች አሉ። በጦርነት ውስጥም የሚገኙ ብዙ በርካታ ነገሮች አሉ። ግን ከባዱ ጊዜ እኔ ይሄ ነው ብዬ አላስብም። ከባዱ ጊዜ ከጦርነት በኋላ ከድል በኋላ የሚመጡ ሌሎች ጊዜዎች አሉ። እነኛ ጊዜዎች የበለጠ ለኢትዮጵያውያን ይከብዳሉ ብዬ አስባለሁ። ኢትዮጵያን በታሪክ እንደሚታወቀው ጠላት ሲኖር መተባበር አይከብደንም። ግን የጋራ ወራሪ የምንለው ወይም ደግሞ በጠላትነት የፈረጅነው አካል ግን ካጠፋነው በኋላ ድል ስንከፋፈል እንቸገራለን። ከዛ ከጦርነት በኋላ ጦር ሜዳ የዋለውን ነገር እንዴት አድርገን ወደ ስራ ወደ ልማት እንመልሰው የሚለው ነገር እንቸገራለን እና እሱ ይከብደናል ብዬ አስባለሁ። ከዛ ባሻገር ደግሞ የኢትዮጵያውያን እንግዲህ ትክክለኛው ጠላት ከዚህ ጀርባ ያለ ሌላ ጉዳይ ደግሞ አለ። ድህነት የሚባል ነገር አለ፣ ኋላ ቀርነት አለ። ያው ብዙ የምታያቸው በርካታ እንግዲህ ይቅርታ ለቃሉ ብዙ ድንቁርና አገራችን ውስጥ አሉና እነሱን ነገሮች መዋጋት ላይ የበለጠ ትልቁ ችግር ትልቁ ፈተና የሚሆንብን እሱ ነው። ምናልባት ከአንድ ሃይማኖት ትምህርት ይመስለኛል ጀግና የሚባል ሰው ጠላትን ተዋግቶ ያሸነፈ ሳይሆን ከራሱ ጋር ታግሎ ራሱን ያሸነፈ ነው የሚል ትምህርት ሰምቼ አውቃለሁና አንድ ጠላት ፈርጀህ ከዛ ጠላት ጋር ተዋግተህ ያንን ማሸነፍ ዋጋ ቢያስከፍልም እንደው በአንጻራዊነት ይቀል ይሆናል። ወደኋላ ተመልሰ ግን ከራስ ጋር ተዋግተህ ራስን ታግለህ ራስን የለውጥ ኤጀንት አድርገህ ሀገር ለመለወጥ መስራት የበለጠ ከባዱና አስቸጋሪው ይመስለኛል። እሱም ረዥም ጊዜም የሚወስድብን ይመስለኛል። ማለትም ከድል በኋላ የሚመጡ ንግግሮችና እንደው ግልጽ ለማውራት ፈልጌ ነው ሽልላዎች ያስፈራሃል ማለት ነው። እንግዲህ ሰዎች በብዙ መንገድ ይተረጉሙታል። እኔን ግን ከጠየቀኝ ፐርሰናሊ አሁን ድል የማድረጋችን ነገር እኮ የሚያጠራጥር አይደለም። አሁን እያነሳን ያለ ነው ኢትዮጵያ የምትባል በጣም ትልቅ ሀገር፣ ከመቶ ሚሊዮን በላይ ሕዝብ ያላት ሀገር፣ በጣም ዘመናዊ የጦር መሳሪያ፣ ዘመናዊ ወታደር ስልጠና ማግኘት የምትችል ያላት ሀገር፣ ታሪክ ያላት ሀገር ነው እያወራን ያለ ነው። እና ኢትዮጵያን የምታክል ሀገርና ታላቅ የኢትዮጵያን መከላከያ ሰራዊት ከአንድ ከመንደር ወይም የአንድ ጎጥ ሽፍታ ጋር አነጻጽረህ ኢትዮጵያ ትሸነፍ ይሆን ትወድቅ ይሆን የሚል ስጋት እኔ በግል አይገባኝም። እንደዚህ አይነት ስሜትም ተሰምቶኝ አያውቅም። ምክንያቱም ለእኔ ኢትዮጵያ ግዙፍ ነች። በዚህ ደረጃ ሀገሬን አልመጥናትም ወይም አላስባትም። ለእኔ ግን የሚያስጨንቀኝ ከዛ በኋላ አሁን ለጊዜው ያለው ፊታችን ያለውን ችግር ካለፍነው በኋላ ቀጥሎ የሚመጣው ነገር ነው። አሁን ብዙ ሰው እያዘመትን ነው፣ ብዙ ሰው እያንቀሳቀስን ነው። ግን ይህን ሁሉ ግን ያንቀሳቀስነው ከዚህ ይህንን ነገር ካለፍነው በኋላ እንዴት አድርገን ወደ አንድ እዝ እናስገባዋለን፣ እንዴት አድርገን ወደ ልማት እንመልሰዋለን የሚለውን ነገር ፕላስ ደግሞ ጦርነት ጠባሳ ጥሎ ያልፋል። በዚህም ይሁን በዛም ይሁን በየትኛውም ወገን ጦርነት ጠባሳ ጥሎ ያልፋል፣ ቁስል ጥሎ ያልፋል። ስለዚህ እንዴት አድርገን ጦርነት አሁን እንዴት አድርገን ድሉን እናክብረው አያሰጋም። ድል ማክበር ቀላል ነው፣ ሁሉም ወጥቶ አብሮ ይጨፍራል። ግን እንዴት አድርገን በጦርነት የቆሰልነውን ቁስል እናክመው፣ እንዴት አድርገን ጠባሳውን እንሻረው የሚለው ነገር እሱ ጊዜ የሚፈልግ ስራ የሚፈልግ ጉዳይ ነው። ስለዚህ እኔን የበለጠ የሚያሰጋኝ አሁን ተዋግተን የምናገኘው ድል አይደለም፣ እሱ የተረጋገጠና ያለቀ ጉዳይ ነው። የሚያሰጋኝና ሀሳብ የሚሆንብኝ ግን እንዴት አድርገን በዚህ ጦርነት የቆሰልነውን ቁስል እናክመዋለን፣ እንዴት አድርገን ከዚህ ጠባሳ ነፃ እንሆናለን
ያው የተወሰነ ጊዜ የዚህ መዘዝ አብሮን ይቆያል ግን እንዴት አርገን ቶሎ እንገላገለዋለን የሚለው ነገር የበለጠ ልናስብበት ልንመክርበት የሚገባ ጉዳይ ነው ብዬ አስባለሁ። መልካም እንግዲህ ሚዲያ ላይ እንደመስራት በተለይ ደግሞ ኢሳያት ስቱዲዮ ላይ ከነ ሲሳይ ገና ከነ መሳይ ጋር በሳልና ወክታይ ሚዛና የሆኑ ትንታኔዎች በመስጠት ይታወቃል። ኢሳያት በዚያ ጋጣሚ ኢሳያት የሚሰሩ ሁሉንም ሰራተኞች ከሚዲያም ጀርባ ያሉትን ያመሰገነን እንደው አንዳንድ ስለ ሚዲያ ግን ልንጠይቅ የምፈልገው ጉዳይ አለ። ለምሳሌ ዲጂታል ወያኔ የሚባል አለ። በሞባይል እንኳን የድል ዜና ምንም ነገር ሰርተው ወዲያው አድርሰው ለጥብስ አድርሰው ሀገርን ሲያምሱት ይታያል። 115 ሚሊዮን ያለው በተለይ ደግሞ እናንተ ሀገር በጣም ብዙ የተማረ ኃይል ብዙ ኢትዮጵያዊ ባለበት በተለይ ከፋፈለ መልኩ ጨራሽ ድሉን በማንኳሰስ ሁለተኛ ደግሞ በመከፋፈል በዚህ መልኩ በሚዲያ ደረጃ የሚሰሩ አሉና እነዛ ሰዎች ደግሞ የኢትዮጵያዊ ምንድን ጀማሪ መሰረት እኛንን የሚሉ ዘፈንም እንኳን አላቸውና ይሄንን እንደው አስታርቆ መሄድን እንዴት ይቻላል? ማለትም በእናንተ ሀገር ያለው እዚህ ያለውን መቼም እኛን ይመለከታል። በአሜሪካን ሀገር ያለው የሚዲያ ወይ ደግሞ የህዝቡ ተሳትፎ እንደሚገባው አይደለም እና በዚህ ጉዳይ ላይ የምትለን ነገር ካለ እንግዲህ ስለ ሚዲያው ጋር ከመጣን ብዙ በርካታ ነገሮች አሉ። መጀመሪያ እኔ ማሰብ አለብን ብዬ ማስበው ማይክ አግኝቶ የሚያወራው ሁሉ እና የቴሌቪዥን መስኮት ወይም የዩቲዩብ መስኮት አግኝቶ የተናገረና የሰራው ሁሉ ጋዜጠኛና ሚዲያ ነው ብዬ ማሰብ ይከብደኛል። ፕሮፌሽናል ኢቲክሱን ተከትሎ ህጉን አውቆ የሚሰራው ስራ የሚኖረውን አውንታዊም አሉታዊም ተጽዕኖ አስቦ ረጅም ርቀትን እያየ የሚጓዝ ካልሆነ በስተቀር እድል ስላገኘ ማይክ ስለጨበጠ የሚያወራን ሰው ሁሉ እንደ ጋዜጠኛ ቆጥረህ እንደ ሚዲያ ባለሙያ ቆጥረህ የምትሄድ ከሆነ ብዙ ችግር ይመጣል። አሁን ያለንበትም አይነት አንዱ ችግር እሱ ነው ብዬ አስባለሁ። ነገር ግን በዚህኛው በኩል ለምሳሌ ዲጂታል ክንፉ በዚህን ያህል አቅም ሲሰራ ቀደም እንዳልከው 100 ሚሊዮን ህዝብ ከዚህ ውስጥ ምናልባት የተማረ መጽሐፍ ማንበብ የሚችል ሶሻል ሚዲያ መጠቀም የሚችል 10 ሚሊዮን ሰው ይጠፋል ብለህ ታስባለህ? አይመስልኝም። 10 ሚሊዮን ተው 1 ሚሊዮን ሰው ይጠፋል? ግን ያን 1 ሚሊዮን ሰው ፌስቡክ ላይ፣ ትዊተር ላይ፣ ሌሎች የሶሻል ሚዲያዎች ላይ አታገኘውም። አብዛኛው ሰው ድል ስታገኝ አብሮህ ሊጨፍር እንጂ ከድል በፊት ያለውን ውጣ ውረድ ዳገት ቁልቁለት አብሮ ሊወርድ ሊወጣ ፈቃደኛ አይደለም። ሶሻል ሚዲያ ላይም ቢሆን እንደው አንድ ነገር ተከሰተ ሲባል አብሮ ለመጮህ ወይ አብሮ ለማልቀስ ይመጣ ይሆናል ወይም ድል ከሆነ ደግሞ አብሮ ለመጨፈር ይመጣ አይሆን እንጂ ከድሉ በፊት ያለውን ውጣ ውረድ ውስጥ አብሮ የሚንቀሳቀስ በጣም ጥቂት ነው። እና እኔ ዋናው ችግር አለ ብዬ የማስበው ኢትዮጵያውያን እንደው እሱን አንደር ኮቴሽን ኢትዮጵያውያን ሀገራችንን እንወዳለን የምንለው ከሙዚቃ ባለፈ አረንጓዴ ቢጫ ቀይ ከመልበስ ባለፈ እና በተጨባጭ መሬት ላይ ወርዶ ሀገርን መውደድ በምን ይገልጻዋል ካልክ እዚህኛው ዘመን ላይ አሁን ባለንበት ጊዜ ላይ ማንንም እኮ የውሸት ፕሮፓጋንዳ እንድትሰራ አይፈልግም። ያለውን እውነት ግን መግለጥ እንዴት ይከብዳል። ቁጭ ብለህ ሶሻል ሚዲያ ላይ ትርጉም የሌላቸው እንደዚህ ምናልባት ፍሬከርስ ኪም የሚባሉ ነገሮች ላይ ጊዜውን የሚያጠፋ ሰዓቱን የሚያባክን ሰው እንዴት ስለ ሀገሩ ጉዳይ አንድ መልካም ነገር ሪትዊት ለማድረግ አንድ መረጃን ለማጋራት አንድን ነገር ይሄ ነገር ተዛብቷል ስህተት ነው ያልከውን ነገር አይ እውነቱ ይሄ ነው ብለህ ለማስረዳት እንዴት አቅምና ትግስት ያጣል። ስለዚህ እኔ በትክክል በአሜሪካንም ሀገር ሀገሬን ወዳለሁ ኢትዮጵያን ወዳለሁ የሚል ሰው ሀገሩን መውደዱ በዛ ነገር ላይ ተገልጾ ካላየሁት ያው ዝም ብሎ ፉከራ ብቻ ሆኖ ነው የሚቀረው። በዛኛው ሳይድ ግን ስትመለከት ጥፋት የሚሆን ልማት ግን ላመኑበት ነገር በዛ ደረጃ ሲንቀሳቀሱ ሲሰሩ ታያለ። ሌላኛው የገንዘብ አቅም አለ። በጣም ከፍተኛ ገንዘብ ፈሰስ እየተደረገ ከሀገር ከህዝብ የተሰረቀ ገንዘብ ነው። በዛ ገንዘብ ነው የሚንቀሳቀሱት። ስለዚህ አይቸግራቸው እንደልባቸው የፈለጉትን ነገር ለማድረግ አይቸገሩም። በአንጻሩ ደግሞ እንደው በሌሎቹ ጫማ ውስጥ ገብቶ ማየት ጥሩ አይደለ። ሌላኛው ኢትዮጵያዊን ከጠየከኝ እኔንና እኔን የሚመስለው በርካታ ኢትዮጵያዊ በዛ ሀገር ላይ ለፍቶ ደክሞ ላቡን አፍሶ ነው የሚኖረው። ስለዚህ
በዛ በተረፈው ጊዜ ውስጥ በተቻለው መጠን ስለ ሀገሩ በጣም ንቁ ተሳታፊ ነው። ዜና ይሰማል፣ ይከታተላል፣ ሰልፍ ሲጠራው ይወጣል። ያው ባለው መጠን ባይወጣም ግን በሚችለው መጠን ደግሞ የሚወጡትን ሰዎች ክሬዲት ማሳጣት አግባብ አይመስለኝም። እና ጥቂትም ቢሆኑ በሀገር ጉዳይ ላይ በጣም ንቁ ተሳትፎ ያላቸው ጊዜያቸውን ገንዘባቸውን ዋጋ ከፍለው በአሜሪካን ሀገር በፀሐይ በብርድ በዝናብ የሚንከራተቱ በርካታ ድንቅ ኢትዮጵያውያን ልጆች አሉ። እነሱንም ማክበር ይገባል ብዬ አስባለሁ። መልካም። እንግዲህ የኛ ጥያቄ ለምሳሌ አሜሪካንን በሚያለ ሀገር ብዙ ኢትዮጵያውያኖች አሉ። ብዙ ሀገረ ትግራይ ብሎ ደግሞ በተለያየ አይነት ዘዴ ሰልፍ የሚያደርጉ ትዊት የሚያደርጉ ለዓለም አቀፍ ማህበረሰብ ችግራቸውን ወይ ተጎዳን በሚለው መልኩ ሲሪየስሊ እየሰሩ ያሉ አሉ። ኢትዮጵያውያን ግን ይዛን ያህል ቁጥር ኖሯቸው ዶክተር ኢንጂነር ስለሺ እንኳን ኒውዮርክ መጥተው በአባይ ጉዳይ ንግግር ሲያደርጉ በራፉ ላይ የተሰበሰበውን ሰልፍ ያየ ሰው በኢትዮጵያዊነቴን ያፈራ ያለው ለምን ይሄ ትልቅ አገራዊ አጀንዳ ሆኖ መቼም እግዚአብሔር ራርቶ ሆነ እንጂ ተጽዕኖ አልፈጠርንም። ግን ለምሳሌ በፖለቲካ ሴራ ወለጋ ላይ ወይ አንድ ቦታ የሞቱትን ሰዎችን ትክክል ነው ወይ ደግሞ መተቃወም አያስፈልግም ሳይሆን እነዚህን ጉዳዮች ግን ይዘው በማራገብ ደግሞ አደባባዩ ሙሉን ሞልተው የሚናገሩ አሉ። እንደ ሀገር ግን ሀገራዊ ጉዳይ ላይ ትኩረት መስጠት ድክመት አለብን የሚሉ ሰዎች አሉ። በዚህ ጉዳይ ላይ የምትለን ነገር ይቅርታ እንግዲህ ፒተር ከአሜሪካ ስለመጣ የሚመለከት ስለ ብዬ ነ ችግር የለውም። እኔ የኒውዮርኩን ጉዳይ ብናስተካክለው ደስ ይለኛል። ምክንያቱም የኒውዮርኩን ጉዞ በቅርበት ስለማቀው፣ በነገራችን ላይ በጎ ፈቃደኞች ናቸው መኪና አቅርበው ከተለያየ አካባቢ በራሳቸው ትራንስፖርት ይሄዳሉ። አሁን የሄደው ሰው ቁጥር ትንሽ ነው ትልቅ ነው ሌላ ጉዳይ ነው። ግን የሄዱትን ሰዎች ክሬዲት ማሳጣት የለብንም። የሄዱትን ሰዎች ብጠይቀኝ፣ ለምሳሌ እኔ ከምኖርበት ዲኤምቪ አካባቢ ላይ ቨርጂኒያ፣ ዲሲ እና ሜሪላንድ አውቶቡስ አዘጋጅተው በራሳቸው ወጪ አስተባብረው መሄድ የሚፈልጉ ሰዎችን ከዛ ኒውዮርክ ድረስ ምናልባት አይን ካልተሳሳት ስድስት ሰዓት ጉዞ ወደዛ አካባቢ የሚያክል ጉዞ ተጉዘው ሄደው ነው ያንን ሰልፍ ያካሄዱት። ሌሎችም ከተለያየ አካባቢ ወደ ኒውዮርክ የተባበሩት መንግስታት ድርጅት ጽህፈት ቤት ፊት ለፊት የተሰባሰቡ በርካታ ኢትዮጵያውያን ነበሩ። አሁን የመጡትና እዛ ድረስ ሄደው ዋጋ የከፈሉትን ሰዎች ክሬዲት ከሰጠን በኋላ ወይም የልፋታቸውን ዋጋ ካደነቅን በኋላ ግን ሌሎች ከዛ በላይ ቁጥር መሄድ ለምን አልቻለም የሚለው ጋር ስንመጣ አንድ ትልቁ ችግር እንግዲህ ቅድም እንዳልከው ጉዳት ሲሆን፣ ሀዘን ሲሆን፣ ሞት ሲሆን ሰዎች በቀላሉ ስሜታቸው ይኮረኮራል። ይሄ ያው ከተፈጥሮ ጋር ያለ ጉዳይ ነው። አሁን ሰው ሀዘን ነው ወይም ችግር ነው ብትለው የበለጠ ሰው ስሜቱ ቶሎ ተነክቶ፣ በተለይ ደግሞ የሰዎች ሞትና ግድያ ሲሆን ቶሎ ስሜቱ ተነክቶ በዛ ነገር ላይ ሪአክሽን የመውሰድ ወይም ደግሞ ወዲያውኑ ምላሽ የመስጠት ነገር ይኖራል። ምናልባት ከዛ ጋር ማወዳደር ሊከብድ ይችል ይሆናል። ነገር ግን የሀገር ፍቅር፣ የሀገር መነካት ግን ከግለሰቦችና ከተወሰነ ቡድን ሞት በላይ ስሜቱን ለምን አልነካውም ካልከኝ፣ እንግዲህ የሀገር የባለቤትነት ስሜት ወይም ደግሞ የዚህ ሀገር ጉዳይ የኔ ጉዳይ ነው ብሎ የመረዳት ስሜት ምን ድረስ ዘልቆ ገብቷል የሚለውን መፈተሽ የሚያስፈልግ ይመስለኛል። ምናልባት እኛ የማናቃቸው ሌሎች ምክንያቶች ሊኖሩ ይችላሉ። ግን በቀጥታ ሄደህ ካየኸው አብዛኛው የፉከራ እና የአንደበት ኢትዮጵያዊ በተግባር እና በተጨባጭ ስትፈልገው የማታገኘው በርካታ ብዙ ሰው አለ። እኔ በእርግጥ በዛን ሰዓት ላይ ብዙውን ሰዓት እዛ አልነበርኩም። ግን ደግሞ አሁን ያለው ይሄ ለውጥ መንግስት ከመምጣቱ በፊት በነበረው ወቅት ጥቂቶች ነበሩ ብዙ ዋጋ ከፍለው ያን ሁሉ ትግል ያደርጉ የነበሩት እና በዛን ጊዜ ስትጠራ ሲጠሩ እንግዲህ አንዳንድ መረጃዎችም እንደማየው ያኔ ስትጠራቸው ለሰልፍ ስጠራቸው ለተቃውሞ ስጠራቸው ኢትዮጵያ መምጣት እንዳይከለከሉ ከመንግስት ጋር ጥቁር መዝገብ ውስጥ እንዳይገቡ ቤተሰቦቻቸው ችግር ውስጥ እንዳይገቡ ብለው ይሸሹና ይደበቁ የነበሩ ሰዎች ዛሬ መድረኩን አላስጨበጥ ያሉ በርካቶች ናቸው። ስለዚህ እንዲህም ያለ በርካታ ነገር ስላለ እንደው የቀሩትን ወቅሰን አልፈን ግን የሄዱትን ክሬዲት ብንሰጣቸው መልካም ነው ብዬ አስባለሁ። መልካም። የሀገሬ ጉዳይ ከብሔር ከፖለቲካ ከተለያየ መልኩ ወጥተው ለሀገር ጉዳይ ሀገር ነው የሚሉ ትልልቅ ኢትዮጵያኖች እንዳሉ ይታወቃል። ለእነሱ ክሬዲት ባለመስጠት ሳይሆን በጣም እኔ በግሌ የዲጂታል ወያኔ መናበብን ሳየው
በእኛ በኢትዮጵያኖች ደግሞ ይሄንን ብዙ ስታጣው የሚሰማ ነገር አለና አንድ ሀገራዊ አጀንዳ በዓለም አቀፍ ሁኔታ ሲፈጸም ብዙ አይነት ቫይቭ አይታይም የሚታየው በጣም ትንሽ ነው የሆነ ግን በሴራ ፖለቲካ ላይ ግን በጣም ብዙ ስለሚታይ አንዳንዴ እንደዚህ አይነት ነገር ስላለ ነው አመሰግናለሁ ፒተር ለሰጠን ማብራሪያ መልካም እንግዲህ ስለ ሀገር ትንሽ ያወራን ነውና እንደው በግሌ ልጠይቀ ላንተ ኢትዮጵያ ማለት ወይ ሀገር ማለት ምን ማለት ነው እንግዲህ ብዙዎችን ላስማማ ይችላል ይሄን ያሳብ ነው እኔ ሀገሪን ሳስብ ወይ ኢትዮጵያን ሳስብ የሚሰማኝ ስሜት የሚሰማኝ ሐሳብ በየቀኑ ራሴን መፈተሽው በየማለዳው ስነሳ አሁን ኢትዮጵያ ብዬ ሳስብ አይምሮ ውስጥ የሚመጣውን ምስል ሁሉ ጊዜ ቼክ ማረግበት ጉዳይ ነው ባጭር ቃል ግለጸው ካልከኝ እኔ ኢትዮጵያዊነት የሆነ የህብረ ቀለማት ስብስብ ቀስተ ደመና ነው አንዱም ካንዱ ነጥላ የማታወጣው የብዙ ቀለም የብዙ ማንነት የብዙ አስተሳሰብና የብዙ ነገር አንድ ላይ ጥምረት ውጤት ነው ብዬ አስባለሁ እዛ ውስጥ አንዱን ሰበዝ ወይም አንዱን ቀለም ነጥላ አታወጣው እያንዳንዱ ቀለም የዛ የትልቁ ቀስተ ደመናው ውበት ነው ለኔ ኢትዮጵያዊነት እንደዛ ነው ግን ብዙ ጊዜ ራሴን ጠይቀዋለሁ ከእንቅልፌ ስነቃ ወይም ደግሞ ኢትዮጵያን ብዬ ሳስብ አይምሮ ውስጥ የሚመጣው ምስል ምን አይነት ነው እኔ ተመልካቾችንም አንተንም እንደውም እንግዳ ቦንም መልሼ የምጠየቀው ፈልገው ኢትዮጵያን ስታስብ አይምሮ ውስጥ የሚመጣው ምስል ምንድነው መጀመሪያ የሚመጣል ምስል ምንድነው ኢትዮጵያዊን ስታስብስ በተለይ ደግሞ ኢትዮጵያዊ ማን ነው የሚለው ብታይ እዛ ውስጥ የሚመጣል ምስል ምንድነው የሚለው መጠየቅ ፈልጋለሁ አንተ ኢትዮጵያ ውስጥ ስታይ ጠይም መልክ ያለው የተለመደ የኔና አንተ አይነት መልክ ነው የሚመጣል ወይስ ደግሞ ሌሎችም ብዙ አይነት ቀለሞች ይመጡልሃል ኢትዮጵያዊነትን ስታስብ ምን አይነት ልብስ ይመጣልሃል ምን አይነት ባህል ምን አይነት ቋንቋ ወደ አይምሮህ ይመጣል ኢትዮጵያዊነትን ስታስብ ምን አይነት ዜማ ምን አይነት ጭፈራ አይምሮህ ውስጥ ይመጣል የሚለው ነው ኢትዮጵያዊያንን ስታስብ እነማን አይምሮህ ውስጥ ይመጣሉ የሚለው መፈተሻል እኔ ሪዲፋይን መደረግ ያለበት ግን እኔ ሳስበው ኢትዮጵያዊነት ነኝን ሁሉ ነገሮች ያጠቃለለ ነው ብዬ አስባለሁና ቀድምም ተመልካችንም ልጠይቅ ያልኩት ኢትዮጵያን ስታስብ ወይ ኢትዮጵያን ስታስቡ አይምሮአችሁ ውስጥ ምን አይነት ሰዎች ይመጣሉ? እና ኢትዮጵያን ስታስብ ለምሳሌ ሀመር ይመጣል ወይ ጉምዝ ይመጣል ወይ ሽናሻ ይመጣል ወይ ኢትዮጵያን ስታስብ ጋምቤላ ውስጥ ይመጣል ወይ ኢትዮጵያን ስታስብ ሙርሲ ይመጣል ወይ ታቃቸው አለክ ወይ ቦታ ስፍራ አለክ ወይ የሚለው ነገር አይምሮ ውስጥ የሚመጣ ጥያቄ ነው የኔ ኢትዮጵያ ውስጥ እነኚህ ሰዎች አሉ እነኚህ ሰዎች ውስጥ ከሌሉ ስለ ኢትዮጵያ ያለህን ትርጉም ሪዲፋይን ማድረግ አለብህ ወይም ደግሞ ኢትዮጵያዊነትን መልሰህ ቆም ብለህ ማሰብ አለብህ ብዬ አስባለሁ ያው ይሄንን ቀደም ካነሳ ነው ሐሳብ ጋር ላያይዘው ብዬ ነው የለመድነው የኢትዮጵያ ቀለም የለመድነው የኢትዮጵያ ሽታ የለመድነው የኢትዮጵያ ማንነት አለ ግን አሁን ላይ እሱ ብዙ አላግባባ ብሎናል ብዙ አጋጭቶናል ግን ሁሉ ጊዜ ስንጋጭ አይ የኢትዮጵያዊነት ውሃልክ ይሄ ነው የኢትዮጵያዊነት ሰበዝ እዚህ ጋር ነው ያለውና ኑ እዚህ ጋር ግቡ ኑ እዚህኛው ውስጥ እዚህኛው ስልቻ ውስጥ ካልገባችሁኛ በሰፋ ነው ኢትዮጵያዊነት ይሄን ስልቻ ይመስላል ስለዚህኛ በሰፋ ነው ስልቻ ውስጥ ግቡና ኢትዮጵያዊ ማንነት ወቅና እንስጣችሁ ማለት አትችልም በሌሎቹ ጫማ ውስጥ መግባት መቻል አለብን እነኛ አይኛ ኢትዮጵያ ለኛ እንደ ቅኝ ገዢ ነች የሚሉ ሰዎች ታገኛለህ አይደል እኛ አይኢትዮጵያ ቅኝ ገዢያችን ነች ኢትዮጵያ በዳያችን ነች ጨቋኛችን ነች ይሏል ለምን አሉኝ ከምን ተነሱ እውነት ነው ወይ ቁጭ ብለህ ሄደህ መነጋገር ጠረጴዛህን ማስፋት ያስፈልጋልና እኔ ኢትዮጵያዊነትን ከጠየቀኝ አሁንም እንግዲህ ምናልባት ከቶፒክ ወጥቼ ሊሆን ይችላል ግን ይሄን ቶፒክ ሳነሳ እኔ ኢትዮጵያዊነትን ሳስብ ቀስተ ደመና ብዙ ቀለም ያለው አንድ አይነት ሳይሆን ብዙ አይነት ግን በአንድነት የቆመ ያ ብዙነቱ የሚነጣጠልና የሚበታተን ሳይሆን በአንድነት በአንድ ነገር ታስሮ በአንድነት የቆመ ማንነት አድርጌ ነው የምወስደው መልካም እነዚህ ህብረ ብሔርና ብዛነት ሚዛናዊ በሆነ መልኩ ታሪክን ሃይማኖታዊ ሴቶችንም እንደ ሀገር ተገልጧል ብለ ታምናለ ማለትም አሁን ጥሩ ሐሳብ ያወራን ኢትዮጵያዊነት እንዳልከን ቀስተ ደመና ነው ብለናል
ከስራማን በታየው ብዙ አይነት ቀላማቶች አሉት። እንግዲህ ባን ለካውም አሁን ዜብራ የሚባለው እንሰሳ ፍጡር አንዱ ካንዱ ኩል ነው ሳይዙ ምናምን የሚል ነገር አንብቤያለሁ መሰለኝ ካልተሳሳትኩ። እና ኢትዮጵያ ውስጥ እንደዚህ በእኩልነት ነገሮች ይታያሉ። አሁን ቀድም እንዳልከው እኔ አንድ እዚ ላይ ሸክል ያረጋች ሙስ ሙርሲ ኢትዮጵያዊነት እናት ነው የማሰብ እችላለሁ ወይ? ሁለተኛ ደግሞ አሁን ለምሳሌ አንድ ጠቆር ያለ ሰው ካየው ከጋምቤላው ኢትዮጵያ ሆኖ አፍሪካዊ መስላል ነው ምንድነው? እና በዚህ ደረጃ ላይ ሄደንና ኢትዮጵያዊ ብለን በሰሜኑ ላይ ወይ ደሆነ ፓርት ላይ አንጠልጥለ ነው ቀርተናል። ይሄ ደግሞ በጣም ከባድ ነው፣ ይሄ ብዙ ችግር ፈጥሮብናል ሚሉ ሰዎች አሉና በዚህ ጉዳይ ላይ እንዶር ዘርዘር ያለ ነገር ካለ እኔ እሱ ጋር ነው እንግዲህ ቁጭ ብለን ወይም ደግሞ ቆም ብለን ከጉዟችን መነጋገር መግባባት አለብን ብዬ ማስበው። እንዳልኩ ኢትዮጵያዊነትና ኢትዮጵያውያንን ስታስብ አንድ መንደር ብቻ የሚሰማ ከሆነ ተሳስተሃል። አሁን ያለው ዘመን አሁን ያለው ትውልድ እሱን አይፈቅድልም። ይህን ሳነሳለ ህወሓትና ኢህአዴግ የዘሩትን የዘረኝነት ካባ ወይ እሱን እነሱ ያስፋፉትን የጎጠኝነት መንፈስ እያነሳውን ላይ አይደለም። እኔ እያነሳውን ላይ ያለሁት በተፈጥሮ ኤግዚስት እያደረገ ያለ ብዝሃነትን ነው። ይሄ ህወሓት የፈጠረው አይደለም፣ በተፈጥሮ የነበረ ነው። ህወሓት ግን ያንን በተፈጥሮ የነበረውን ብዝሃነት ለክፋት ተጠቅሞ ኢትዮጵያውያንን ከኢትዮጵያ ከፍታ አውርዶ በየመንደሩ በየጎጡ ለመነጣጠል ለሱ ለመግዛት እንዲመቸው አድርጎታል። ትንንሽ ጥያቄዎች ካሉ ወይም ትንንሽ ቀዳዳዎች ካሉ ሽንቁር እያደረገ እያሰፋቸው የበለጠ እንድንለያይ ተጠቅሟቸዋል። ነገር ግን አሁን ህወሓትን ካስወገድን በኋላ ቀደም እንዳልኩት ትልቁ የቤት ስራችን አንዱ ይሄኛው ጉዳይ ነው። ትልቁ ችግራችንም ምለው አንዱ ይሄኛው ነው። ምን ማለት ነው? መነጋገርና መመካከር መቻል አለብን፣ ማውራት መቻል አለብን። አሁን ቀደም ያነሳሃትን አንዲ ሙርሲን ሴት ወይም ደግሞ አንዲትን የአፋር እናት ሌላ ሀገር ላይ ስታያት የሀገሬ ልጅ ብለህ ሌሎቹን እንደምታቅፈው ታቅፋታለህ ወይ? የሺናሻ ወይ የሐመር ወይ ሌላ ቦታ ሌላ ብሄር ጥራልኝ፣ ወይ በአፋር ወይ አርጎባ ወይ ሌላ ቦታ አንድን ብሄር ወይም አንድን ቡድን አንድን የሆነ ባህል ያለውን ሰው ስታየው ለምንድን ነው የምንፈልጋቸው? ሙዚየም ልናስገባቸው፣ በዩኔስኮ ቀርጸን ለብቻቸው ልናስቀምጣቸው ነው የምንፈልጋቸው? ልናስጎበኛቸው ነው የምንፈልጋቸው? ወይስ ከኔ ጋር የሀገር ባለቤት ናቸው ብዬ ነው የማስበው? ወይ በሰሜን ወይ በደቡብ ወይ በምስራቅ አንድ ነገር ተፈጠረ ሲባል የሚያሳስበኝን ያክል የአንድ የሙርሲ እናት ችግር የአንድ የኮንሶ አባት ችግር ያስጨንቀኛል ወይ? ለምሳሌ አንድ ነገር ላንሳለን። በዚህ ሰዓት ላይ ኮንሶ ውስጥ 723 አባወራዎች ቤት አልባ ናቸው። አባወራዎች ነው እያልኩ ያሉት ወደ 2000 በላይ የሚያክሉ ሰዎች ከዛሬ 2 ዓመት ተኩል ወር 3 ዓመት በፊት በተፈጠረ ግጭት ተፈናቅለው ቤት የሌላቸው ናቸው። ስለ እነኚህ ሰዎች ትዘግባለህ፣ ትሰማለህ፣ ታወራለህ፣ ያስጨንቅሃል እነሱ ጉዳይ። ይህንን ማለት ነው ቅድም ሳነሳለ እነኚህ ነገሮች እያነሳን ነው። ስለዚህ ኢትዮጵያዊነትን ስታስብ ከዚህ በፊት የሚሰማን ሚዲያው የቀረጸብን ትምህርት ቤቶች ያስተማሩ ነገሮች አሉ። መልካሞቹን ይዘናቸው እንምጣ ችግር የለውም። ግን ደግሞ የጎደሉ በርካታ ነገሮች አሉ። አውት ግሩፕ ያደረግናቸው በርካታ ሰዎች አሉ። እነሱን ማምጣትና ማጠቃለል መቻል አለብን። ስለዚህ እኔ አሁንም ደግሜ የምልህ አመት በዓል ወይም ደግሞ ዘመን መለወጫን ስታስብ ዘመን መለወጫ ውስጥ ጠላና ጠጅ ብቻ ነው ወይ ቦርዴ አለበት ወይ ነው የኔ ጥያቄ። ገባ? የሚታይህ ምንድን ነው? ዳቦ ድፎ፣ የስንዴ ዳቦ ብቻ፣ የበቆሎ ቂጣ ሳይምሮክ ውስጥ ይመጣል ወይ? ምክንያቱም ኢትዮጵያዊ በዛ ብቻ አይደለማ የሚገለጸው። አሁን ያለውን እናጥፈው አይደለም፣ ያለው መልካም ጥሩ ነገር ጠብቀነዋል። የጎደለ ግን አለ፣ እሱን እንጨምረው ነው። ያላካተትነዋል፣ እሱን እናምጣው ነው። ስለዚህ አንድ ጋምቤላዊ ወንድሜ ከኔ እኩል የኢትዮጵያዊነት ስሜት ተሰምቶት ይከራከራል፣ ይዋጋል። መከላከያ ውስጥ እኮ ብዙ የጋምቤላ ልጆች አሉ፣ ህይወታቸውን የሚሰዉ። ግን ማደንቃቸው መከላከያ ሲገቡ ብቻ ነው? ትምህርት ቤት ከኔ ጋር ሲማሩስ? አብሮኝ ሰፈር ሲኖሩስ?
ይሄን ሁሉ ነው እኔ እናስበው የሚል ነገ ሱዳን ተነስተው ቤኒሻንጉል የኔ ነው ስትለን ወይም ደግሞ ካልገነጠልኳቸው ስትለን ብቻ አይደለም የኛ ነው ብለን በስሜት ለመዝመት መነሳት ያለብን። ዛሬ ቤኒሻንጉል ወጣት ስራቶ ሜዳ ላይ ሲሆን መነሳት መጮህ መቻል አለብን። ረነኝን ሰዎች ስራ አንፈልግላቸው ማለት መቻል አለብን። ከባ ዛሬ የጉምዝ ወጣቶች ስራ ፈተው ተቸግረው በየጫካው በየሜዳው በየሸጡ ሲውሉ ልታስብ ይገባል። ነገ ከሌላ ማጽ ጋር ተባብሮ ሊወጉ ሲመጡ አይደለም መጨነቅ ያለብህ፣ ዛሬ ነው መጨነቅ ያለብህ። እንዴት ወደ መሃል ላምጣቸው? እንዴት የልማት አካል ላርጋቸው? እንዴት እኔ እቅፍ ውስጥ ላስገባቸው የሚለውን ነገር ማሰብ ያለብን ይመስለኛል። ስለዚህ እኔ ተመልካቾችንም በአክብሮት ይሄ ይጣፋቸዋል ብዬ አይደለም ግን ካክብሮት ጋር ማንሳት የምፈልገው ኢትዮጵያና ኢትዮጵያዊነትን ስናስብ በሙዚቃ ብቻ መናደንቃትን ሳይሆን በተግባር መሬት ላይ ተጨባጭ ያለችውን ኢትዮጵያ እያሰብን ገበታችንን ማስፋት ልባችንንም ማስፋት ይጠበቅብናል ብዬ አስባለሁ። ያው እንግዲህ አገራችን ኢትዮጵያ መገለጫዋ ብዙ ነው። የብዙ ብሔር ብሔረሰቦች ህዝቦች መኖሪያ ናት። ሃይማኖትና ባህልም ወግ መኖሪያ ናትና ሁሉንም ቢዛናይ በሆነ መልኩ እንደየእሴቱና እንደባሉ መማሩ አብሮ መኖሩ መተሰጋገዙ መልካም ነው። ለጦርነት ብቻ ችግር ሲፈጠር ብቻ ከዚህ ብሔር ከዛ ኑ ማለት ብቻ ሳይሆን ለቁጭ ብለን ከዚህ ችግር በኋላ ሀገር በሀገር ግንባታ ጉዳይ ላይ አዲስ ውይይት አዲስ ንግግር ያስፈልጋል የሚል ሐሳብ አለ ብለ ታስባለ? በትክክል ቀጣይ ኮሞ ያለበትን ትልቁ ስራችን እሱ ነው። ቁጭ ብለን መነጋገር መቻል አለብን። በሌላይ መግባባት የሚባለው እሱ ነው። እርግጥ ነው ኦፖርቹኒስት የሆኑ ፖለቲከኞች ብሔራዊ መግባባት የሚሉት ከመንግስት ስልጣን ላይ ነው የሚታያቸው። የህዝብ ተወካዮች ምክር ቤት ወንበር ነው የሚታያቸው። ሚኒስትሮች ምክር ቤት ወንበር ነው የሚታያቸው። እነሱ የሚሉት ብሔራዊ መግባባት ያሉ ፖለቲካ ፓርቲዎች ምናልባት አምስት ሰውም ስድስት ሰውም ይሆናል ከጀርባቸው ያለው ወይም ደግሞ ማህተብ በሶም ሶናይት ይዘው የሚዞሩ ሊሆኑ ይችላሉ። እነሱ ብሔራዊ መግባባት ሲሉ በምርጫ መራጭ ስለሌላቸው በዚህ አጋጣሚ ግርግር ውስጥ የመንግስት ስልጣን ተካፋይ መሆንና መልሶ በኢትዮጵያ ህዝብ ጫንቃ ላይ ቀንበር ሆኖ መቀመጥ ነው የሚፈልጉት። እኔ ግን ብሔራዊ መግባባት በሚለው የማምነው የትኛውን ነው? በርካታ ኢትዮጵያውያንም የሚያምኑበት ቁጭ ብለን ያልተግባባንባቸው ወይም ደግሞ ተነጋግረን ያልተስማማንባቸው በርካታ አጀንዳዎች አሉ። እነሱን አጀንዳዎች ወደ ጠረጴዛ አምጥተን የምንወያይባቸው በእርግጥ በዚህ ጊዜ ላይ ጊዜው ላይሆን ይችላል። አሁን ላይ ከፊታችን የተጋረጡ የውስጥም የውጭ በርካታ አደጋዎች አሉ። መጀመሪያ ይህን አደጋ እንለፈው እንተባበርና ይህን አደጋ ካለፍነው ቀጣዩ ግን የቤት ስራችን የሚሆነው አንድም የዚህ የጦርነት ጠባሳን ማከምና የዚህን ቁስል ማሻር ጉዳይ እንዳልኩ በጠረጴዛ ዙሪያ ቁጭ ብሎ መወያየትን የሚጠይቅ መግባባትን መነጋገርን የሚጠይቅ ወደ ጠረጴዛ ልናመጣቸው የሚገቡ በርካታ አጀንዳዎች አሉ። አንዱ ይሄ ነው መስፈርቱ። ከዚህ በታች ከወረዳችሁ ኢትዮጵያዊ አይደላችሁም ልትል አትችልም። አይ ይሄ ነው መስፈርቱ፣ ከዚህ በላይ ካላችሁ ኢትዮጵያዊ አይደላችሁም ብሎ ሌላኛውም ሊከለክል አይችልም። ሁላችንም ኢትዮጵያውያን ነን። እዚህ አፈር ላይ ተወልደን አድገናል። እዚህ አፈር ላይ ያልተወለዱ ደግሞ በደም የሚገናኙ በርካታ እህት ወንድሞች ከዚህ ሀገር ውጭ የሚኖሩ ኢትዮጵያውያኖች አሉ። ስለ ሀገራቸው ቀንም ለሊትም የሚያስቡ ውድ ኢትዮጵያ ልጆች አሉ። ስለዚህ እኛ ሁላችን ባለድርሻ ነን። በዚች ሀገር ላይ ቁጭ ብለን መነጋገር መቻል አለብን። በነገራችን ላይ ወደኋላ ልመልስና አንድነት ሲባል ህወሓት የዘረጋው አህዳዊነት የሚል አስተሳሰብ አለ። ይሄ እኔ በምን ቋንቋ ምን ማስረዳት እንደምችል አላውቅም። ወይም ይሄ የሞኝ ለቅሶ መልሶ እንደሚባለው ካልሆነ አህዳዊነት በራሱ ችግር አይደለም። ሲጀመር አንድ የመንግስት የመዋቅር ስርዓት ነው። አህዳዊ ሀገሮች አሉ። ህወሓት ግን አህዳዊ ብሎ ለራሱ የፈጠረው ቃል አለ እና እነኚህ በህወሓት ጥላ ዙሪያ ተሰባስበው ደግሞ መጠቀም የሚፈልጉ ደግሞ አንተ አህዳዊ እኛ ፌዴራሊስት የሚሉት ደግሞ የሆነ ጨዋታ የሚመስል ነገር አለ ነው። ከሱኛው ንትርክ እንውጣና ስለ አንድነት ካነሳን ማለት ነው፣ አህዳዊነት እያሉ በቃላት ለማምታታት የሚሞክሩትን እንተውና ስለ አንድነት ካነሳን፣ አንድነት ማለት አንድ አይነትነት አይደለም። ብዙ አይነት ብዙ የተለያየን ሰዎችና ባህሎች፣ ቋንቋዎች፣ ዜማዎች አለን። ብዙ ቅኝቶች አለን እዚህ ሀገር ውስጥ። እኛ ግን ለአንድ ዓላማ ለአንድ ግብ በጋራ ስንቆም እና የጋራ የሚያግባባን መሰረት ሲኖረን ኮመን ግራውንድ ሲኖረን ማለት ነው። ኮመን ግራውንድን ስትፈልግ ደግሞ
ለምሳሌ ኢትዮጵያ የምትባል ሀገሪቷ መሬቱ በራሱ ለአግባባን ይገባል። በዚህም የሚጋጩ ብዙዎች ይኖራሉ። አይ ከዚህ መለስ ነው ከዚህ ወዲያ ነው የሚሉ። ልክ እንደዚህ ኮመን ግራውንድ ብለን የምንፈልጋቸው ምናልባት የተወሰነ ሐሳቡን ልስተው ይችላልው። የደቡብ ሱዳን አማጺ በነበሩበት ሰዓት ላይ መሪ የነበሩት ዶክተር ጆን ጋራን ይናገሩት የነበሩት አንድ ንግግር ነበር። አረብኛ አንድ አድርገንም ሃይማኖት አንድ አድርገንም ወይም ቋንቋም አንድ አድርገንም ምክንያቱም ሰሜኑ አረብኛ ይነገራል ደቡቡ ብዙ ቋንቋ አለው ሰሜኑ አብዛኛው እስልምና እምነት ተከታይ ነው ደቡቡ ድብልቅ ነው ክርስትናም የሚከተል በርካታ ቁጥር ያለው አለ ባህል አንድ አድርገንም እንዲያሉና ግን አንድ የሚያደርገን ሱዳናዊነት ነው አንድ የሚያደርገን ሱዳናዊነት ነው ስለዚህ በዚህ ነገር ላይ እንስማማ የሚል ሐሳብ ነበራቸው አክቹሊ የመገንጠልም ጥያቄ አልነበራቸው የደቡብ ሱዳናውያንን መብት ማስከበር ጥያቄ ነው ነበራቸው ያው ኳላል ሆን ብሎ ተገነጣጠሉና እንደዚህ ሆኖ አረፉት አሁን ወደ ኢትዮጵያ ስትመጣ በኢትዮጵያዊነት እንኳን አንዶንን መስማማት ያስቻሉ ኢትዮጵያዊነት ስትባል ምን አይነት ነው ኢትዮጵያዊነት አንዱ ተነስቶ ኢትዮጵያዊነት ይሄ ነው ይላል ሌላኛው አይ የኛውን አይ ኢትዮጵያዊነት ባፍንጫ ይውጣ ይላል ኢትዮጵያዊነት እዛ እንግዲህ እነ ጆን ጋራን ሱዳናዊነት ብሎ የተግባቡበትን እንኳን ነገር እኛ መግባባት አቅቶናል ታዲያ እንደዚህ ከሆነ ቁጭ ብለን መነጋገር የለብንም ኢትዮጵያ ማነች ኢትዮጵያዊነት ምንድነው የሚለው መስማማት የለብንም መወያየት የለብንም ቢያንስ አንድ የጋራ ኢንቲቲ እንዲኖር ኮመን ግራውንድ እንዲኖር ከዛ ብዝሃነታችንን ይዘን ባህላችንን ይዘን ቋንቋችንን ይዘን በአንድነት በአንድ የጋራ ኮመን ግራውንድ ላይ ተግባብተን መስራት መኖር አብረን ደግሞ ኦሬዲ ብዙ የሚያገናኘንና ያሰባሰበን ነገር ስላለ እሱ የሚከብደን ይሆናል ብዬ አላስብም። መልካም እንግዲህ ያው ሀገራዊ መግባባት ለማምጣት በጠረጴዛ ዙሪያ በሀገራዊ ጉዳይ ላይ ሰፊ ውይይት ይጠበቃል ማለት ነው። መልካም እስቲ እንግዲህ ወደ መጨረሻው ይያልኩ አንድ ሁለት ጥያቄ ይቀረኛል። ወደ ኢትዮጵያ ከመጣ በኋላ በመንግስትና በግል ዘርፉ ለአንዳንድ ስራዎች ተንቀሳቅሰ አይታይ ታርጋልና የአገልግሎት አሰጣጡን እንዴት አየው? አዲስ አበባም ደግሞ ተወጥራለች ስትል የሰማው መሰለኝ እንደው እንደሱ ነገሮች ብትለኝ። እንግዲህ ወደዚህኛው ከትልቁ መስል ወርደን እዚህኛው ጋር ስንመጣ አዲስ አበባ ላይ ስንመጣ ብዙ ምታስተውላቸው ነገሮች አሉ። ከተማዋ እውነት ነው ተጨንቃለች፣ በብዙ ነገር ተጨንቃለች። በየቦታው ግንባታ አለ፣ እንቅስቃሴ አለ፣ ሞጣት ሞረድ፣ የህዝብ ቁጥር ፍልሰቱ እጅግ በጣም እየጨመረ እየመጣ ነው። መቼስ የሎሬት ጸጋዬ ገብረ መድን አይመርካቶ የሚለው ግጥም በዚህኛው ጊዜ ቢሆን አዲስ አበባ ብለው የሚገጥሙት ይመስለኛል። በጣም የሚያስገርም የሚያስደንቅ አንዳንዱ ደግሞ ትዝብትና ትካዜ ውስጥ የሚከተፍ ብዙ ነገር አለ። ከተማዋ በጣም ተጨንቃለች። ትራንስፖርቱ ነገር እንደምታውቀው ነው። አንድ ጉዳይ ለመፈጸም አንድ ቀን ይፈጅባል። ብዙ ጊዜ በመንገድና በወር ያልቃል። ይሄ በጣም ያሳዝናል። ወደ ሌሎች ነገሮች ስትመጣ፣ ወደ አገልግሎት ጉዳይ ስትመጣ በእውነት በጣም የሚያሳዝን ነገር ነው። ወደዚህኛው ስትመጣ እንግዲህ ቅድም ከነበርንበት መንፈስ ወጥተን እዚህኛው ጋር ስንነጋገር በመንግስት መስሪያ ቤቶች፣ በግል ተቋማት ላይ ያሉ የአገልግሎት አሰጣጦችና ትኩረቶች በጣም ነው የሚያስገርሙት። ይቅርታ፣ በመንግስት ተቋማትና በግል አካባቢዎች ላይ ያሉ የዚህ የአገልግሎት አሰጣጦች በጣም ነው የሚያስገርሙት። እንግዲህ በፊትም እዚህም ሆኜም የማየው የነበረ እንደው ትንሽ እንኳን እላይ ያለው ይሄ እንግዲህ በመንግስት የላይኛው ክፍል ላይ የሚነሳው የለውጥ ሐሳብና የለውጥ ስሜት እታች ወርዶ ታችኛው መንግስት መዋቅር ውስጥ እና ሌላኛው ህብረተሰብ ውስጥ ተጋብቶ ተግባር ላይ መሬት ላይ ወርዶ ማታይባቸው ብዙ ነገሮች አሉ። ለምሳሌ ከስራ ሰዓት አንጻር ከጠየቀኝ የመንግስት መስሪያ ቤቶች ጉዳይ ልታስፈጽም ሄደህ ደክመህ በጣም ተናደህ ይሄ ኢትዮጵያዊነት ክብርህን ተው ሰብአዊነት ክብርህ ተነጥቆብህ የምትመለስባቸው እንግዲህ ምናልባት በራስህ በግል ጉዳይ በስራ በቤት ብዙ ሰው የሚያከብርህ ሰውዬ አንዳንድ መስሪያ ቤቶች ጉዳይ ልታስፈጽም ሄደህ ተዋርደህ የምትመጣበት ብዙ አጋጣሚ አለ። እኔ ብዙ ሰው የሚረዳኝ ይመስለኛል ምን ለማለት እንደፈለኩኝ። አንዳንድ ቦታ ደግሞ አንድ ጉዳይ ልታስፈጽም ሄደህ
ወይ ስራ ኃላፊው የለም ወይ ለስብሰባ ወጥቷል ወይ እንደዚህ ነው ተባላለ ተንከራተ ደክመ እንደዚሁ ባዝነ የራስንም ጊዜ እናልባት ደሞ ስራ ቦታ አስፈቅደን የመጣው እዛ ማንተንም ይፈልገ ባለ ጉዳይ አለ እነሱንም ጊዜ አባክነ የምትመለስበት አጋጣሚ አለ አንዳንዶቹ ጋር ደሞ የታዘብኩት ቁጭ ብለው ስራ የለም ወይ ነጠላ ሲቋጩ ወይ ዳንቴል ሲሰሩ ቆይተው 11 ሰዓት የመውጫ ሰዓት ሆኖ 9 ተኩል ላይ ቦርሳቸውን ሸክፈው የሚቀመጡ ሰዎች ታገኛለህ። ብዙ መስሪያ ቤቶች ማለት ይቻላል ጉዳይ ካለ ከሰዓት ላይ 9 ሰዓት ላይ ሄደ እስከ 11 ሰዓት ፈጽመን ማትወጣባቸው በርካታ መስሪያ ቤቶች አሉ። ግዴታ በጣዋት መተህ ቀኑ ሙሉ እዛው ጊዜን ሰውተህ ምትወጣባቸው በጣም ብዙ ባለ ጉዳይ ተሰልፎ እየጠበቃቸው በርካታ መስኮቶች ባዶ ተቀምጠው አንድ መስኮት ላይ አንድ ሰው የሚሰራባቸው የቴዱ ወይ ስልጣና ናቸው ተባላለ ወይ እንደዚህ ነው የሆነ ነገር ይነገራል። እነኛ መስኮቶች ሰራተኛ ከሌላቸው ብዙ ስራ አጥተዋል። አዲስ አበባ ውስጥ በጣም የሚያስገርም ሁኔታ ህክምና የተመረቁና ኢንጂነሪንግ የተመረቁ ልጆች ቁጭ ብለው ስራ አጥተው ነው የተቀመጡት እንኳን በሌሎች ጉዳዮች ላይ። ስለዚህ በርካታ ስራ አጥ ባለበት ውስጥ ከተማና ሀገር ውስጥ ብዙ ባለ ጉዳይ ተሰልፎ ብዙ ጉዳይ እንዲፈጸምለት የሚፈልግ ሰው ያለ አንድ ሰው ባንድ መስኮት እየሰራ 10 15 መስኮቶች ባዷቸውን ተቀምጦ ተቸገራለ። አንድ ምሳሌ ላንሳለን። ከአሜሪካ እዚህ ድረስ በ13 በ14 ሰዓት ውስጥ በረህ መጣ ሪሲንት ሺማይትስ ማለት ነው። እዚህ ኤርፖርት ቼክ አውት ለማድረግ 6 7 መስኮት ተቀምጦ እኔ ስገባ ሁለት ሰው ይሰራል አንዱም ጥሎ ሄደ አንድ ሰው ይሰራል። እንግዲህ ያን ቀን ክስተት ነው እንዳለ ብዙ ሰዎች ጠይቀያለሁ። ብዙ ጊዜ የሚማረሩበት ነገር ነው። በ13 እና በ14 ሰዓት ያን ሁሉ ሀገር በረህ መጣ ፓስፖርትን ቼክ አድርጎ ለማውጣት ሁለት ሰዓት ተሰልፈ የምትጠብቅበት አንድ ሰልፍ ላይ ይሄ በጣም የሚያሳዝን ነገር ነው። እንዲህ ያሉ ነገሮች ስታይ በጣም የሚያሳዝኑሃል። ብዙ እንቅስቃሴዎች ብዙ ለውጦች ብዙ ስራዎች እንደሚጠበቅብን ይናገራል ብዬ አስባለሁ። መልካም። እንግዲህ የሰለጠኑ ሀገሮች የሚባሉት ያደጉበት ዋናው የሥራ ሰዓት ማክበር የተሰጠውን ሥራ ተገቢውን ሂሳብ መጠየቅ ነው። እኛ ሀገር ግን በሚያሳዝን መልኩ እንዳልከው ምንድነው ዳንቴል እየሰፉ ባንክ ቤት እንኳን ብትሄድ በአግባቡ ትልቅ የሚባሉ ባንኮች እንደው ይግል ይሻላሉ ይቀርታ አድርግልኝ በጣም በሚያሳዝን መልኩ ብዙ ነገር ሌት የሚሆንበት ነው። ይሄም ደግሞ እንደ ፖለቲካም ሴራም እየታሰበ ወደ እኛው በፊትስ ኢህአዴግ ላይ የነበረው ነገር ለመጣ ለሆን ወዴት እንደታሰበ ባይታወቅም እጅግ አስነዋሪና በጣም አሳዛኝ ነገር እየተሰራ ነው። መንግስት አይሆፕ ከምርጫ በኋላ ይህን ነገር ይለውጣል ተብሎ ተስፋ ይደረጋል። እኛም ደግሞ ይህን ተስፋ እናደርጋለን። እንግዲህ የመጨረሻ ጥያቄ ፒተር፣ ሀገራችን ኢትዮጵያ ቅድም ያነሳሁት ሀሳቦች አሉ በሚያሳዝን ሁኔታ ውስጥና በጥሩ ብዙ ተስፋ ውስጥ ነው ያለችው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የኖቤል ተሸላሚ ሀገራቸው ለመለወጥ ከካቢኔያቸው ጋር ብዙ ነገር እየሰሩ ነው። አንድነት ፓርክ እንጦጦን የተለያዩ ነገሮችን ድንገት ጎብኝተን ከሆነ እናወራለን። በዚህ ጉዳይ ላይ የምትለን ነገር ካለ በዚህ በሰላሙ ጉዳይ ላይ በጣም ተስፋ ባይቆረጥ የሚሉ ሰዎች አሉና በዚህ አጋጣሚ ይህንን ነገር እንደው አንተ ምን ትለናል? ለኢትዮጵያ ለተስፋ ለመንግስት የምታስተላልፈው ነገር ካለ እንደ አንድ ጆርናሊስት። አመሰግናለሁ። ምናልባት የቀደመዋ ጉዳይ ላይ ልመልስ ይቅርታ ጋር ችግር። እኔ አሁን በዚህ በመንግስት መስሪያ ቤቶች ወይም ደግሞ በአጠቃላይ በስራ ባህላችን ላይ በአንዳንድ መስሪያ ቤቶች ለምሳሌ እንደ ገቢዎች፣ መንገድ፣ ትራንስፖርት የመሳሰሉት ጋር የምታያቸውን ችግሮች መንግስት ላይ ጣት በመቀሰር አንለውጣቸው። እዛ ውስጥ ያሉ እኮ ሲቪል ሰርቫንቶች ናቸው ወይም ደግሞ በሙያቸው ተመርቀው ሊሰሩ ደግሞ በርካታ ምናልባት የኔ ወንድም ያንተ እህት የኛው ቤተሰቦች ናቸው። ችግሩ ያለው እኔ መንግስት ጋር ብቻ ሳይሆን በእያንዳንዳችን ቤት ጭምር ነው። ብዙ ሰው ያው በደሞዝ በወር ቆጥሮ ሰራም አልሰራም የሰራው ስራ ተመዝኖ ሳይሆን ያው ቢሮ ገብቶ በመውጣቱ ደሞዝ ስለሚከፈለው አያስጨንቀው ምን ያህል ስራ ሰራው፣ ምን ያህል ፕሮዳክቲቭ ሆንኩኝ፣ ምን ያህል ውጤት አስመዘገብኩኝ የሚለው። እንግዲህ ስራ ወይም ደግሞ ክፍያ በውጤት ልክ የሚሆንበት ስርዓት አይዱን ነው መቼ እንደሚመጣ ወይ ወደዛ ስርዓት ካልመጣን
ወይም አጠቃላይ እንደ ማህበረሰብ ንቃተልናችን ያደገ መጥቶ በጋራ ይጋራ ምንግባባባቸው ነገሮች ጨምረው ባለ ጉዳዩ ተገልጋዩ አገልጋዩ አይ ይሄ ነገር ሀገርን ነው የሚያከስረው ብሎ አስቦ ወደ ተግባር ካልሄደ በስተቀር መንግስት ፖሊሲ ስለቀየረ ብቻ የሚመጣ ነገር አለ። የአንበሳውን ድርሻ ሊወስድ ይችላል መንግስት ግን ቀሪው ትልቁ ደግሞ የኛም ጭምር ነው ብዬ አስባለሁ። አንድ ነገር ልጨምርልህ። ለምሳሌ መንገድ ላይ አንዳንዱ መንገድ ዘግቶ ይቆማል፣ ጥሎ ይሄዳል። በጣም ትንሽ በመጥላቸው ምክንያቶች 30 40 ደቂቃ መንገድ ላይ ትራፊክ ሆኖ ጊዜ ይባክናል። አንዳንዱ ከዛ በኋላ ኑሮ ውድነትን ታነሳለ፣ ስለ ዶላር ታነሳለ። 30 40 ደቂቃ ይዘጋው መንገድ ዶላር ላይ ቆይ ተቀመጥከው። መኪኖቹ ነዳጅ ያቃጠሉ ነው ያን ያህል ደቂቃ ተዘግቶ የሚቆዩት። ያ ማለት ያ ነዳጅ በዶላር ወጭ ምንዛሪ የሚመጣ ነው። ስለዚህ ሀገሪቷ ቡና ሸጣ ዘይት ሸጣ ለምና ተበድራ የምታገኘውን ገንዘብ መንገድ ላይ አንድ ሀላፊነት የማይሰማው ሰውዬ አላግባብ መኪና አቁሞ ወይም ደግሞ አሸዋ ገልብጦ ወይም መንገዱን ዘግቶ ወይም ደግሞ ትግስት አጥቶ መተላለፍ አቅቶት ሜዳ ላይ ነው ያባከን ነው ያለ ነው። እንደው አንዱን ምሳሌ ላንሳው ብዬ ነው። ስለዚህ መንግስት ላይ ብቻ ጣት ከስረን ለውጣና መጣ እኛው ራሳችን ለውጡን ለማምጣት የሚፈልገውን መድረስ የምንፈልገውን ነገር ካልሰራንበት ብዬ አስባለሁ። ወደ ሁለተኛው ጥያቄ ልምጣ። የመጨረሻው ጥያቄ ጠቅላይ ሚኒስትሩ የኖቤል ተሸላሚ ናቸው። ጥሩ እድል ነው፣ ጥሩ አጋጣሚ ነው። ይሄ ለኢትዮጵያውያን ኩራት ነው ብዬ አምናለሁ። ብዙ ሰዎች እሳቸው እንደውም ከተሸለሙ በኋላ ሰላም ጠፋ ብለው ያስባሉ። ግን የእሳቸው የአመራር ድክመት ነው ይለው ሰላም ያጠፋው? የእሳቸው የካቢኔ ስንፍና ነው ይህን ያመጣው? ወይስ ደግሞ አሁን ላይ እያጨርን ያለ ነው ፍሬ? ቀደም እንዳልኩ ሲወርድ ሲዋረድ ሲንከባለል የመጣ ነገር ነው። ይህንን እንግዲህ በሚዛን ቆም ብለህ ማሰብና ማየት ያስፈልጋል። ስሜታዊ ወይም ግብታዊ ሆነክ ጠቅላይ ሚኒስትሩን ስለወደድካቸው ወይም ስለጠላቸው ያሉትን ድሎች ሁሉ ለእሳቸው ሰጥተህ ያሉትን ችግሮች ደግሞ ለሌላው የምትሰጥበት ወይም ደግሞ ችግሮቹን ሁሉ እሳቸው ላይ ደፍድፈህ ድሎቹን ለሌላው የምታካፍልበት ነገር መኖር አለበት ብዬ አላስብም። በሰሩት መልካም ስራ ማመስገን፣ በጎደላቸው ነገር ማገዝ፣ ደግሞ ባጠፉት ነገር ላይ መውቀስ ተገቢ ነው ብዬ አምናለሁ። ሁሉም ነገር በመጠኑ ሊሆን ይገባል። ስለ ሰላም ግን ከመጣህ ሰላም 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 ብለህ ስለዘመርክ የሰላም ሚኒስቴር ስላቋቋምክ ወይም ደግሞ ነጭ ስለለበስክ ሰላም አይመጣም። ሰላም የሚመጣው ጠንካራም ስትሆን ጭምር ነው። ሁልጊዜ የሚባል አንድ ኮመን አባባል አለ። ሰላም እንዲኖርህ ከፈለክ ለጦርነት ተዘጋጅ ይባላል። ጠንካራ የጦር ሰራዊት ሲኖርህ፣ ጠንካራ አቅም ስትገነባ ጠላትህ ፈርቶ ብቻ አይደለም አክብሮም ይቆማል። ሱዳን የዛሬ 5-6 ዓመት ለምን አልደፈረችም? በእርግጥ ስልጣን ላይ ያለው የነሱንም ጥቅም የሚያስከብር አካል ነው የነበረው። ግን በተሻለ ግን አንጻራዊ የጋራ አንድነት አላቸው፣ መከላከያው ብዙ የተወጠረ አይደለም ብለው ስላሰቡ አልነኩንም። በደርግ ጊዜ ተመሳሳይ ችግር ስትፈጥርብን ነበር። ምክንያቱም እዚህም እዚያም ግጭት ስላለ ተዳክሟል ብለው ስላሰቡ፣ አሁንም እዚህም እዚያም ግጭት ስላለ ተዳክሟል ስላሰቡ ተመሳሳይ ነገር ይዘውብን መጥቷል። ሌሎቹም እንደዚህ ሊያደርጉ ይችላሉ። ስለዚህ የምትከበረው ሰላም ብለህ ስለዘመርክ እና ስለ ሰላም ስላዜምክ ብቻ ሳይሆን የሚያስከብርህን ስራ ሰርተህ ስትገኝ ጭምር ነው። በኢኮኖሚ ራስህን ስትችል፣ በዲፕሎማሲው ጠንካራ ስትሆን፣ በሚሊቴሪው ጠንካራ ሚሊቴሪ መገንባት ስትችል የዛን ጊዜ ትከበራለህ። ምሳሌ አንሳ ካልከኝ ለምሳሌ ህንድና ፓኪስታንን መውሰድ እንችላለን። ከዚህ በፊት ተዋግተው ብዙ ተቋስለዋል። ግን ከዛ በኋላ ሁለቱም ኒውክሌር ታጣቂ ሀገሮች ናቸው። ለምንድን ነው የማይዋጉት? ስለሚስማሙ ነው? ስለሚዋደዱ ነው? የሚያግባባቸው ነገር ስለበዛ ነው? ህንድና ፓኪስታን ተከባብረው ያሉት በጣም የተወጠረ ፖለቲካ አላቸው። ግን ምንም ነገር ሲሆኑ አታይም። ከቃላት ያለፈ ነገር በተግባር መሬት ላይ ወርዶ አታይም። ረዥም ጊዜው ነው። ምክንያቱ እስካልከኝ የሁለቱም የጦር ሰራዊት ያለውን አቅምና ጥንካሬ ስለሚያውቁ ቢተነኩሱም የሚመጣውን ነገር በሁለቱም ወገን ያውቃሉ። ስለዚህ ሰላም አላቸው።
ሰላም ለማግኘት አንዱም ነገር ይሄ አሁን የተጀመረው ስራ አንዱም ሰላም የማግኛ መንገድ ነው ብዬ አስባለሁ። ጠንካራ ሰራዊት መገንባት ዘመናዊ የደረጀ ሰራዊት መገንባት ሁሉንም ያማከለ ከሁሉም ጋር የተውጣጣና ሁሉንም ኢትዮጵያን የሚመስል ሰራዊት መገንባት ለኢትዮጵያ ሰላም በጣም መሰረታዊና ቁልፍ ነገር ነው። ምክንያቱም ሁሉም ሰው ሰላም ወዳድ አይደለም። ከመሃል ላይ በጥቅም የሚገዛ ከሌላው ጋር የሚተባበር ለጊዜያዊ ነገር ብሎ የራሱን ቤተሰብ የሚሸጥ ብዙ ይኖራል። ስለዚህ እነኛን ሁሉ ሰላምህን እንዳይነሱ አንተ ሰላም ወዳድ ስለሆንክ ሰላም አትሆንም። ሰላም ወዳድ ያልሆኑ ወይም ደግሞ ጥቅም ፈላጊ ሆነው ያንተን ሰላም የሚነሱ ሰዎች ቡድኖች ግለሰቦች ይኖራሉ። ስለዚህ እነኛን አደብ የምታስገዛውና የምታስይዘው ጠንካራ አቅም ሲኖር ነው። አቅም ግን በሶስቱም ረገድ በኢኮኖሚው በዲፕሎማሲውና በሚሊተሪው ጠንካራ አቅም ልትገነባ ይገባል ብዬ አስባለሁ። ስለዚህ ጠቅላይ ሚኒስትሩ ያለባቸው የቤት ስራ ቀደም እንዳልኩ ይሄ በቃላት ወይም ደግሞ በስብከት የምታመጣው ብቻ ሳይሆን እነኚህ ነገሮች ሁሉ አብሮ ያማከለና እነኚህ ነገሮች የሚፈልግ ስራ ነው። ስለዚህ ትልቁን ስራ ጀምሮታል ብዬ አምናለሁ። በጣም ትልቁን ስራ ጀምሮታል። ለኢትዮጵያውያን ደግሞ በጣም መልካም የሆነ ጥሩ ነገር ይዘውልን መጥቷል። እንደኔ እምነት ያንን ነገር ማስፋትና ማብዛት ከቻል በመልካሙ ነገር ከደገፍን በጎደለው ነገር ካገዝን እና በተሳሳቱት ነገር ከወቀስን ወቀሳችን ለማጥፋት ሳይሆን ለማረም ከሆነ ከዚህ የተሻለ ሰላም፣ ከዚህ የተሻለ አንድነት፣ ከዚህ የተሻለ ክብር ይኖረናል ብዬ አስባለሁ። ጴጥሮስ ከኢሳያስ ከኢሳት ስቱዲዮ ጋር ገና መሰገናለን። በኔ በኩል ጥያቄዎችን ጨርሻለሁ። ባንተ በኩል እንደው ሳላስተላልፍ እዚህ መጥቼ መሄድ አልፈልግም ምትለው ከሆነ እድሉ ልስጥ። እንግዲህ ማለት ያለብኝን ሁሉ ያልኩ ይመስለኛል። እንደው ስናገር የገደፍኩት ያጠፋሁት ካለ የኔ የተናጋሪው ስህተት ስለሆነ እሱን ይቅርታ ጠይቃለሁ። ከዛ ባለፈ ግን እኔ ኢትዮጵያን ወንድም እህቶቼን መጠየቅ የምፈልገው ነገር ቅድም መጀመሪያ ላይ ያነሳሁት የኢትዮጵያዊነትን ጥያቄ ነው። ኢትዮጵያዊነትን ስታስቡ አይምሯችሁ ውስጥ ምን ይመጣል? ኢትዮጵያውያንን ስታስቡ እነማን ይመጣሉ? የጎደሉ ሰዎች ካሉ እነሱን ሰዎች ለመሙላት እንጨምር፣ እንስራ። እስካሁን ይዘን የመጣ ነው ብዙ መልካም ብዙ ደግ ነገር አለ። ግን ደግሞ የጎደሉን ሌሎች ያልጨመርናቸው ያላካተትናቸው በርካታ ብዙ ነገሮች ስላሉ አጥራችንን ሰፋ እናርገው፣ ገበታችንን ሰፋ እናርገው፣ ጠረጴዛችንን ሰፋ እናርገው እና እነኛን ሁሉ እናካታቸው፣ እንቀፋቸው፣ በጋራ በአንድነት ሀገራችንን እንገንባ። ቅድም እንዳልኩ ለልጆቻችን ለልጅ ልጆቻችን የተሻለች ቀና ብለው ኮራ ብለው የሚኖሩባት ኢትዮጵያን ለመስራት አብረን እንልፋ፣ አብረን እንጣር ነው መልክቴ። ጴጥሮስ እጅግ አድርጌ አመሰግናለሁ። ውድ የአንድ አፍታ ሚዲያ በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን ከኢሳት ጋዜጠኛ ከጴጥሮስ ጋር የነበረን ቆይታ ይህንን ይመስላል። እጅግ አድርገን እናመሰግናለን። አስተያየት ሀሳብ ካላችሁ ኢንቦክስ አድርጉልን። ይህን ፕሮግራም ሰብስክራይብ፣ ላይክ፣ ሼር በማድረግ ለብዙዎች ተደራሽ እንዲሆን የበኩላችሁን ተወጡ። ሰላም ለእናንተ ይሁን። ተሾመን ይመልካል።